ወልድ ወመንፈስ ቅዱስ አሐዱ አምላክ በባህሪው ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዓለምን በማይመረመር ጥበቡ የፈጠረ ትንኝንም ሳይዘነጋ የሚመግብ ስጋችንን ለብሶ ያዳነን መድኃኒታችን ኢየሱስ ክርስቶስ በልባችን አስበን በአንደበታችን ተናግረን ስለማንፈጽመው ስለ ቸርነቱ ስሙ የተመሰገነ ይሁን። እግዚአብሔርን የወለደችልን እናታችን ቅድስት ድንግል ማርያም ወላዲተ አምላክ፣ ቅዱስ መስቀሉ፣ ቅዱሳን መላእክት፣ ሐዋርያት፣ ሰማዕታት፣ ደናግል፣ መነኮሳት፣ ነቢያት፣ ሁሉም ቅዱሳን ከእግዚአብሔር በታች እንደየክብራቸው ለእነሱ ምስጋና ይድረሳቸው። የተከበሩ አባታችን መላከ ሰላም አባ ዘርዓ ዳዊት የዚህ ታላቅ ደብር አስተዳዳሪ፣ ቅድም የተጠራችሁት በአጠቃላይ ሊቃውንት፣ የእግዚአብሔር ቤተሰቦች፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ? እንደምን አደራችሁ? እንደምን ቆያችሁ? በሀብት ስቦ በረድኤት አቅርቦ እስከዚህ ሰዓት ያቆየን በቅዱስ ቦታው የሰበሰበን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ሁላችሁም እግዚአብሔር በቸርነቱ እንኳን ለዚች ቀን ለእመቤታችን ለቅድስት ድንግል ማርያም በዓል በሰላም አደረሳችሁ። እንደወደደና እንደፈቀደ ልቡናችንን ከፍቶ እንዲያስተምረን ቅዱስ ፈቃዱ ይሆንልን። ለወደፊቱ ግን መምህር ሲጋበዝ እያጨበጨባችሁ እንዳትቀበሉ እሺ። መምህሩ መምህራንን ማክበር ይገባል ብለው ነው፣ ከበጎ ነው። ግን እንደዚህ እያደረጉ ማጨብጨብ የፖለቲካ ቢሮክራሲ ስለሆነ የሚጠቅመን ነገር የለውም አይደለም። ስለዚህ አታጨብጭቡ። እያጨበጨቡ መቀበል ምንም ትርጉም የለውም። ባታጨበጭቡ መናቅ አይደለም፣ ብታጨበጭቡም ክብር አጨምሩ። ይልቁንም መክበስበስ ስለሆነ ይቅር አይሻልም? ትስማማላችሁ? ባትስማሙም እንዳታጨበጭቡ። እንደሱ ነው የምላችሁ። እግዚአብሔር የልቡናችን ደጅ ከፍቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ወኢያረምም በእንተ ጽዮን ወኢያሐድግ በእንተ ኢየሩሳሌም፣ ስለ ጽዮን ዝም አልልም በሚል ርዕስ እንማማራለን። ትንቢተ ኢሳይያስ ምዕራፍ 62 ቁጥር 1 ላይ የምናገኘው ኃይለ ቃል ነው። ወኢያረምም በእንተ ጽዮን ወኢያሐድግ በእንተ ኢየሩሳሌም፣ ስለ ጽዮን ዝም አልልም ስለ ኢየሩሳሌምም ጸጥ አልልም። እስከ ተወጽእ ጽድቄ ከመ ብርሃን፣ ጽድቄ እንደ ብርሃን እስከሚገለጥ ድረስ። ወኢያሐቱ መድኃኒቴ ከመ ማኅቶት፣ መድኃኒቴም እንደ ጸዳል እስከሚያበራ ድረስ። ስለ ኢየሩሳሌም ስለ ጽዮን ዝም አልልም። ወይሰመይ ስምኪ ስመ ሐዲሰ ዘሰማይኪ እግዚአብሔር፣ እግዚአብሔር በሐዲስ ስም ይጠራሻል። እግዚአብሔር ስምሽን አዲስ ብሎ ይጠራልሻል ይላል የሰራዊት ጌታ እግዚአብሔር። ወይሬዩ አሕዛብ ጽድቄ፣ አሕዛብ በአንቺ ያደረግኩትን ጽድቄን ያያሉ። ወነገሥት ስብሐቴ፣ ነገሥታትም በአንቺ በጽዮን የምገልጠውን ክብሬን ይመለከታሉ። ወተከውኒ አክሊለ ሰናየ ውስተ እደ እግዚአብሔር አምላክኪ፣ በእግዚአብሔር በአምላክሽ እጅ መልካም ያማርሽ አክሊል ትሆኛለሽ። ወአክሊለ ስብሐት ውስተ አምላክኪ፣ በእግዚአብሔር በአምላክሽ እጅ የክብር አክሊል የክብር ዘውድ ትሆኛለሽ። ወይትከውኒ ኅድግተ አንቺ ጽዮን ኢየሩሳሌም፣ ተጥለሽ ተንቀሽ አትቀሪም ይላል እግዚአብሔር። ስለ ቃሉ የእግዚአብሔር ስሙ የተመሰገነ ይሁን። ኢሳይያስ ነው የተናገረው። ነቢዩ ኢሳይያስ በምርኮ ዘመን እስራኤል ተማርከው ፋርስ ባቢሎን በነበሩበት ዘመን የተነሳ ነቢይ ነው። ከደቂቀ ነቢያት
አንዱ ነው። ይሄ ነብይ ሀብተ ትንቢት ተነስተት ሳለ በኋላ ንስሐ ገብቶ እግዚአብሔር ሀብተ ትንቢቱን የመለሰለት ልዑለ ቃል የሚባል ባለደረቅ ሐዲስ ወይም ብሉይ ኪዳንን እንደ ወንጌል የተናገረ ነብይ ተብሎ ይጠራል። የኢሳይያስ ትንቢት ደረቅ ሐዲስ ይባላል። በመጻሕፍት ቋንቋ ደረቅ ሐዲስ ማለት የብሉይ ኪዳን ወንጌል ማለት ነው። እጽዋት ፍሬ ሲያፈሩ ገለባቸውን ልጠን የምንበላቸው እጽዋት አሉ። ሳንልጥ ከናገዳቸው የምንበላቸውም አሉ። ከሌላውም ለምሳሌ ሳይላጥ የሚበላ አንድ ፍሬ ራሳችሁ መጥቀስ ትችላላችሁ። ሙዙ ተልጦ ይበላል። ብርቱካኑ ተልጦ ይበላል። ሎሚው ተልጦ ይበላል። ሳይላጥ ከነቅርፍቱ የሚበላ አስታውቃላችሁ? ምን አለ? ሳይላጥ እንዳለ የሚበላ እንደዚህ አለ። ከነልክ መጻሕፍትም በወርቃቸው የሚፈጸሙ አሉ። እንዳለ በቁማቸው ሰማቸውም ምስጢር ሆኖ የሚተረጎማሉ። በብሉይ ኪዳን ከተነገረው ትንቢት ውስጥ ኢሳይያስና ዳዊት የተናገሩት ደረቅ ሐዲስ ተብሎ ነው የሚጠራው። ደረቅ ሐዲስ እንዳለ ከዘመናት በኋላ የሚፈጸመውን በዘመኑ እንደተገኘ አድርጎ ዝም ብሎ ድንግል ትጸንሳለች ብሎ በአማርኛ መናገር የተገለጠ ነገር ነው። ይሄ የማይተረጎም ድንግል ትጸንሳለች፣ ስሙ አማኑኤል ይባላል። ይሄ ደረቅ ሐዲስ ነው እና ከዚህ የተነሳ ልዑለ ቃል ኢሳይያስ ተብሎ ይጠራል። ቃሉ ከፍ ያለ ከነቢያት ይልቅ በትንቢት የበለጠ ይባላል እና የኢየሩሳሌምን ምርኮ ኢየሩሳሌም እንደምትማረክ ይሄንን አስቀድሞ ነግሯቸዋል። ወያረምን በእንተ ጽዮን እናንተ ገና የመከራ ወሬ መስማት አትፈልጉም ብዬ ኢየሩሳሌም ትማረካለች ብዬ መናገሬን አላቆምም። ጽዮን ትማረካለች ብዬ መናገሬን አላቆምም። እናንተ ክፉ ክፉ ነገር መስማት አትወዱም፣ ክፉ ክፉ ነገር ማድረግ ትወዳላችሁ እንጂ ለክፋታችሁ ክፋት ይመጣባችኋል ሲሏችሁ አትወዱም። ግን ባትወዱትም ክፉ ነገር ይመጣባችኋል። ጽዮን ትማረካለች፣ ረድኤት ከእናንተ ይርቃል ብዬ መናገሬን አላቆምም። ኢየሩሳሌም ትመዘበራለች ብዬ መናገሬን አላቆምም። መልሶ ደግሞ ባቢሎናውያን ቢከፋቸውም በኃይል ቢጎለብቱም በሰራዊት ቢበረቱም ባቢሎናውያንን ተበቅሎ እግዚአብሔር ጽዮንን እንደገና ያነግሳታል፣ ኢየሩሳሌምን ያንጻታል፣ የተበተኑትን ይሰበስባል፣ ያዘኑትን ያረጋጋል፣ እንባቸውን ያብሳል። ኢየሩሳሌም መልሳ ትሰራለች፣ ትንቢተ ነቢያት ይነገራል፣ መስዋዕት ይሰዋል ብዬ መናገሬን አላቆምም። ነቢይ፣ መምህር፣ ካህን ማለት ሁለቱን ያስተባበረ ነው። አንደኛ ሕዝቡን እንዳይከፋው ብሎ ለሕዝቡ ክፋት የሚመጣ ሲሆን የውሸት ሰላምን የማይሰብክ መሆን አለበት። መከራ እየመጣ አይዟችሁ አይዟችሁ ቢሉት ሕዝቡ በኃጢአቱ ይቀጥልበታል እንጂ አይመለስም። እንደገና ደግሞ ጠላት ይከፋዋል ብሎ ንጉሥ ለወደደው ዘመን ለወደደው ተገዝቶ ባለስልጣኖችን ፈርቶ ቃል እንደሚወጣ የማይናገር መምህርም መምህር አይደለም። ሁለቱንም የሚፈራ ኢሳይያስ ስለዚህ ነው እኔ እስራኤል ደስ እንዲላቸው ብዬ ጥሩ ሰዎች ናችሁ አልልም፣ መከራ አይመጣም የሰላም ዘመን ነው ብዬ አልናገርም። ጽዮን ትማረካለች እወቁት፣ የእውነትን ጽዋ ጨልጡት ቢመራችሁም ብዬ እናገራለሁ እንጂ ሰራዊታቸው ብዙ ነው ብዬ ባቢሎናውያን ይጠፋሉ ብዬ መናገሬንም አልፈራም። ይሄ ሁለቱ ነው። አሁን በዚህ ዘመን ህዝቡም መከራ መጣ ብሎ ሲነግሩት አይወድም፣
ሌላው ደግሞ የተሾመው ባለስልጣኑ መከራ መጣ ብሎ ሲነግሩት አይወድም። ሁሉም ምን ይፈልጋል? የሰላም ዘመን ነው ሲሉት ይወዳል። ቀጥሎ ሰላም ይመጣል ሲሉት ይመጣል ይወዳል። ትዝ ይላችሁ እንደሆነ በሀገራችን ታሪክ አጼ ኃይለ ሥላሴ ንጉሠ ነገሥት ኢትዮጵያ እስከ መጨረሻው ድረስ ከዙፋናቸው ይውረዱ እስከሚባሉ ድረስ ሀገር ሰላም ነው እያሉ ነበር የሚያወቁ ማለት ነው። ሀገር ሰላም ነው፣ ኢትዮጵያ ደህና ናት፣ እግዚአብሔር ኢትዮጵያን እያስተዳደራት ነው እያሉ ያወቃሉ። መጨረሻ ላይ አዲስ አበባ የሚቃወሟቸው ሰዎች ገብተው እሳቸውን ከዙፋናቸው አውርደው በሉ ወደ ተዘጋጀለት ማረፊያ ይሄዱ ተብለው ወደ እስር ቤት እስከሚወስዷቸው ድረስ ኢትዮጵያ ሰላም ናት ነበር የሚሉት ማለት ነው። ስለዚህ ምንድን ነው ቀድሞ ግን ሲነገሩ ጃንሆይ ህዝብ እያለቀ ነው፣ ጃንሆይ ኢትዮጵያ ልትፈርስ ነው እየተባለ ኢትዮጵያ ሰላም ናት ይላል። ሰላም ሳይኖር ሰላም ሰላም ይላሉ አለ ኤርምያስ። ሰላም ሳይኖር ሰላም ነው ሰላም ነው ይላሉ፣ ግን ሰላም የለም። መጨረሻ ላይ ስንት ምሁራንም አለቁ ታውቃላችሁ አይደለም? ህዳር 11 ቀን ከ60 በላይ የኢትዮጵያ ምሁራን በአንድ ቀን እንደ ዶሮ ታንቀው አልቀዋል። የኢትዮጵያ ሚኒስትሮች ማለት ነው። በጊዜ የሚሰሙ ኑሮ በጊዜ የሚስተካከሉ ኑሮ ኢትዮጵያንም ለአውሬ አሳልፈው ባልሰጡ እነሱም በተስተካከሉ ነበረ። ለጥፋት የተዘጋጀች ከተማ ነጋሪት ሊጎስሙባት አትሰማም ይላሉ አባቶቻችን። እስራኤልን እግዚአብሔር ተስተካከሉ፣ የመከራ ዘመን አመጣለሁ፣ ምርኮ ይመጣባችኋል፣ ኃጢአት እየሰራችሁ ጣዖት እያመለካችሁ ስላስቸግራችሁኝ ረድኤቴን ከእናንተ አርቃለሁ፣ ተስተካከሉ አላቸው። ሰላም ነው ይላሉ። እነ ኢሳያስ ተው ምርኮ ይመጣል ይላሉ። የሐሰት ነቢያት ይመጡና ሰላም ነው ይላሉ። ኤርምያስ መጥቶ እግዚአብሔር መከራ ይመጣል ብሏችኋል ይላል። የሐሰት ነቢያት ይመጡና ሰላም ነው ይላሉ። ኋላ ተመልከቱ፣ ኢሳያስንም በመጋዝ ሰንጥቀው ገለዋል እውነት ስለነገራቸው። ኤርምያስንም ከአዘቅ ተኩስ ወርውረው ጥለውት ነበረ፣ በድንጋይ ወግረውታል። እናንተ አንድ ቀን የእኛን ሰላም ተናግራችሁ አታውቁም፣ የእኛን ጥፋት ነው የምትናገሩ ይላሉ። ግን ተመልከቱ ምን ይላል ሰሎሞን መሰላችሁ? ከጠላት መሳም የወዳጅ ንክሻ ይሻላል። ከጠላት መሳም የወዳጅ ንክሻ ይሻላል። በውሸት ሰላም ነው ጥሩ ሰዎች ናችሁ ጥሩ ዘመን ይመጣላችኋል ተብለን ቀጥሎ እሳት ከሚነድብን መከራ ይመጣባችኋል ተብለን ሰላም ቢመጣልን ይሻለናል። እኛ ግን ተግሳጽ አንወድም። ተግሳጽ ከሚነገርበት እንኮበልላለን። አይዟችሁ አይዟችሁ የሚለንን ብቻ እንከተላለን። ውሃ ሙላት ሲወስድ እያሳሳቀ ነው እንደሚባለው ዓለም እያሳሳቀች አጠፋችን። አሁንም ቢሆን የምነግራችሁ እናንተን ደስ እንዲላችሁ ብለን ህዝቡን ደስ እንዲለው ብለን አይዟችሁ ሰላም ዘመን ነው አንልም። ወይም ደግሞ ምን ይባላል መሰላችሁ? አረ ሰላም የለም ሰው እየተፍጃጃ ነው ተው ተስተካከሉ ሲባሉ ዳኞች ሀያላን ምንድን ነበር የሚሉት? ሰላም ነው። ቤተ ክርስቲያን አካባቢ ሰላም የለም ብላችሁ የምትናገሩ ካህናት፣ መምህራን ተጠንቀቁ ይባል። ሲመጣ ወዴት ይኬድ? ቀድሞ መስማት ይሻላል። አሁንም ቢሆን የምነግራችሁ ወኢያረፍም በእንተ ጽዮን፣ ባለስልጣን ደስ ይበለው ብለን የሌለውን ሰላም አንናገርም። ነገም ከነገ ወዲያም ሁከት ካለ ሁከቱ እንናገራለን። ህዝብ ደስ እንዲለው ብለንም ህዝቡ ሰላም ናችሁ፣ ጥሩ ናችሁ፣ ታስቀድሳላችሁ፣ በዓል ታከብራላችሁ፣ ዋልድባን ትሳለማላችሁ፣ ላሊበላን ትሳለማላችሁ፣ ግሸን ትሳለማላችሁ፣ አክሱም ትሳለማላችሁ፣ ኢትዮጵያውያን ጻድቃን ናችሁ፣ መጽዋቾች ናችሁ፣ ደጋጎች ናችሁ አንላችሁም።
እምንላችሁ ሊያወጭ ናችሁ ዘማን ናችሁ ቀጣፊዎች ናችሁ እምንላችሁ ይሄኛውን አሁን ይሻለን ትቢያው ካልተራገፈ መስታወቱን ትቢያ ከሞላው ፊትን ማሳየት እንደማይችል ሁሉ ምጽዋት መስታወት ነው ሃይማኖት መስታወት ነው ቅዳሴ መስታወት ነው ጸሎት መስታወት ነው ዝክር መዘከር መስታወት ነው ባህል ማክበር መስታወት ነው ምንኩስና ተክሊል መስታወት ነው ማይሌት መስታወት ነው ሰዓታት መስታወት ነው ተንኮሉ ደግሞ ትቢያ ነው ቂሙ ትቢያ ነው ትቢቱ ትቢያ ነው እርኩሰቱ ትቢያ ነው ዘረኝነቱ ትቢያ ነው የብነቱ ትቢያ ነው ጥንቆላው ትቢያ ነው አድመኝነቱ ትቢያ ነው ይሄ ከወረረው ጸሎታችን ቅዳሴያችን ከእግዚአብሔር ጋር አያስተያይም የዛገ መስታወት ነው አሁንም ቢሆን ነገም ከነገ ወዲያ ምንነግራችሁ ሁላችንንም እንስተካከል ተራራው ዝቅ ይበል ትቢተኛው ዝቅ ይበል ራሱ ሜዳ መሬትን የሚገፋው የለም ይላል መጽሐፈ ገነት ተራራን ይንዱታል እንጂ ሜዳውን የሚንደው የለም ቀድሞ ራሱ ዝቅ ብሏልና ራሱን ዝቅ ያደረገ ሰው ዝቅ የሚያደርገው ሰው የለም ራሱን ከፍ የሚያደርገው ሰው ግን ዝቅ የሚያደርገው ብዙ ነው ለመንገድ አትመቸኝም እየተባለ ይቆፈራል ይናዳል ይደለደላል ትቢተኛን ሰው አጥፊው ብዙ ነው ትሁትን ሰው ግን ማን ይገፋዋል ተራራው ዝቅ በል ስርጉጥጉጡ ይምላ ጉጻጉጹ ጎድጓዳው ይምላ ሁላችን ጎደሎች ነን በጸሎት ጎደሎ ነን በጾም ጎደሎ ነን በስግደት ጎደሎ ነን አነጋገራችን ጎደሎ ነው በትጋት ጎደሎ ነን ሙላታችን እየተመለከትን ባጭሩ ከምንረካ ጉለታችን እያየን ብንተጋ ይሻለናል ሞኝ ሰው ሰይፍ በራሱ አንገት ላይ ካላረፈ የጓደኛው ሞት አይገባውም ይላል ደራሲ እውነት እኮ ነው አልተረዳንም እንጂ እየሞትን ነው ስለዚህ ጉለታችን መሙላት ጉጻጉዙ ይጠረግ በልብስ የተቀለልነው ኃጢአታችን መታየት አለበት መጥራት አለበት በነጭ ልብስ የተቀለልነው በሻሽ የሸፈነው በካባ የሰወርነው በቆብ የሰወርነው በቀሚስ የሰወርነው በማህሌት በቅዳሴ በመቋሚያ በጸናጽል በጭራ በመቋሚያ በጥላ የሰወርነው ከውስጥ ግን እንደ ተለሰነ መቃብር በውስጥ የሰበሰብነው ጉዳችን ወጥቶ መራገፍ አለበት ያንን ነው ወይ ያረምን በእንተ ጽዮን እናንተን ይከፋችኋል ብዬ ስደት ይመጣል ብዬ መናገሬን አላቆምም እናንተን ይከፋችኋል ብዬ ረሃብ ይመጣል ብዬ መናገሬን አልተውም ውርደታችሁን እንጂ ሽልማታችሁን አልናገርም ሲል ኢሳይያስ ወያረምን በእንተ ኢየሩሳሌም ወያድግ ወያረም በእንተ ጽዮን ወያድግ በእንተ ኢየሩሳሌም ጽድቅ እስከሚገለጥ ድረስ ኢየሩሳሌም አብርታ እስከምትታይ ድረስ ጽዮን እስከምትገለጥ ድረስ እኔ እውነት መናገሬን አላቆምም ይላል ሁላችንም እንድንስተካከል አምላከ ቅዱሳን ይርዳን አሁን አንድ የቤት ስራ ሰጣቸዋለሁ ከዛሬ ጀምሮ እስከ ልደት ድረስ እስከ ታኅሳስ 29 ድረስ ሁላችሁም ከነገ ጧት ጀምራችሁ ክፋታችሁን በወረቀት ጽፋችሁ እስከ ልደት ተስተካክለን መጨረሳለን ያለባችሁን ጉድ ነገ ጧት ጀምራችሁ ሁላችሁም በወረቀት ጻፉ እግዚአብሔርን ፊት ለፊት አድርጋችሁ ሌባ ከሆናችሁ ሌባ ነኝ ብላችሁ ጻፉ ነገረ ሰሪ ከሆናችሁ ነገረ ሰሪ ነኝ ብላችሁ ጻፉ ዘማዊ ከሆናችሁ ዘማዊ ነኝ ብላችሁ ጻፉ ክፋታችን አስተካክለን የልደት አዲስ ሰውነት ይዘን መገኘት አለብን አዲስ ኢትዮጵያ እንዲመጣ ከፈለጋችሁ አዲስ ሰውነት ይኖራል አዲስ ወይን ክርስቶስ የክርስቶስ ወይን ሁልጊዜም አይወመጥጥም አይለወጥም አሮየ ማሰሮ ስለሆነ ግን ቢጨምርብን እናፈሰዋለን ሰላም አይጠቅመንም ለምን ለሰላም የሚገባ ሰውነት ስለሌለን በረከቱን አንቀበልም ለበረከት የሚገባ ሰውነት ስለሌለን ክፋታችን መተው አለብን በእውነት ቂማችን መተው አለብን እኔ እውነቴን ነው ነግራችሁ ተንኮለኛ ሰው እንኳን ስለት እንኳን ምጽዋት እንኳን ዝክር መሰከር እንኳን የወርቅ ጥላ ማምጣት እጁን ቆርጦ ለእግዚአብሔር መስዋዕት አድርጎ ቢያቀርበው እንኳን እግዚአብሔር አይቀበል እግዚአብሔር የሚፈልገው የዋህ ሰውነት ነው እግዚአብሔር የሚፈልገው ቂም የሌለበት ህሊና ነው ተመልከቱ እግዚአብሔር ጥቀየር እግዚአብሔር ለርቱ አለ ልብ እኮ እንደዚህ እኮ ነው እግዚአብሔር
ልቡናቸው ቅን ለሆነ ለእስራኤል ቸር ነው። ቅን ልቡና ላለው ጥመት ለሌለው ልቡ ለአብዱ ተጸጋሙ አለ ሰሎሞን። የሰነፍ ሰው ልቡ በግራው ነው። ይሁንለት እንዴ የሌላ ሰው ልብ በቀኝ የአንዱ ሰው ልብ በግራው ነው እንዴ? የሰነፍ ሰው ልብ በግራ ነው ማለት ሁልጊዜ ግራ ግራውን ነው የሚያስብ ማለት ጠማማ ጠማማ ነው የሚያስብ። እና አርቱዋን ልብ መሆን ይገባል። በሬ ሰረቀለ ለጻድቃን ወደ ርቱዋን ልብ ትፍሲት የቁ ነው በቃ ርቱዋን ልብ ለበደ ሆኖ ለአብርሃም ለይስሐቅ ለያዕቆብ ብርሃን ክርስቶስ ተወለደላቸው። ለጠማማው ግን ክርስቶስ ሐዘን እንጂ ደስታ አይደለም። ይሄ ጾም ሲያልቅ ክርስቶስን ልደት እናከብራለን። አዎ በሬ ሰረቀለ ለጻድቃን ብርሃን ክርስቶስ ለጻድቃን ለአብርሃም ለይስሐቅ ለያዕቆብ ተወለደ። አንድም መጽደቅ ለሚሹ ሁሉ ተወለደላቸው። ለጠማሞች ግን ተወለደባቸው። ዝንቱ ሕፃን ስዩም ለድቀቶም ወለተንሶቶም። ይህ ሕፃን ለውድቀትም ለትንሣኤም የተሰየመ ነው። ክርስቶስ ለጠማሞች ውድቀታቸው ነው፣ ለቅኖች ትንሣኤያቸው ነው። ክርስቶስን ያህል ጌታ እያመለክን ገነትን ያህል ሀገር ተስፋ እያደረግን ድንግል ማርያምን ያህል እናት እያለን መስቀልን ያህል ጋሻ እያለን መነሳት ያቃተን ለምን ይመስላችኋል? ጠማሞች ስለሆን ነው። ጸሎት አንሶን መሰላችሁ? ማህሌቱ አንሶ ነው? ሰዓታቱ አንሶ ነው? ቅዳሴው አንሶ ነው? ከኢትዮጵያ ኋላ በላይስ ይሄ ለአሳር ነው። ከኢትዮጵያ በላይ ሰዓታት መላእክት እንደሆኑ እንጂ ከኢትዮጵያ በላይ ማህሌት መላእክት እንደሆኑ እንጂ ከኢትዮጵያ በላይ ጾም መላእክት እንደሆኑ እንጂ ከኢትዮጵያ በላይ ምጽዋት በፍጹም የለም። አሪያ ግን ጠማማነታችን ተንኮልነታችን እንደ እስራኤል ጠማሞች ነን። በእውነት ጠማሞች፣ ቀናተኞች፣ በባልንጀራችን ማማር ደስ የማይለን ጉጻ ጉጾች ነን። በእውነቱ ይሄን እግዚአብሔር አይወደውም። የዲያብሎስ መልክ ነው ይሄ። የማይታረቅ ልብ ያለው ሰው የዲያብሎስ የበኩር ልጅ ነው። ሀዳጌ በቀል የማይሆን ቂም የማይረሳ ልብ ያለው ሰው እሱ የዲያብሎስ ልጅ ነው። በክርስቶስ ፊት ጽዋ ተርታ እድል ፈንታ የለው። ነገም እነግራችኋለሁ፣ መስተካከላችን ብቻ ትንሣኤን ያመጣልናል። መስተካከላችን፣ አንደበታችን መለፍለፉን ሲያቆም፣ አድማውን ሲያቆም፣ መራገሙን ሲያቆም፣ ነገር ስራው ሲያቆም፣ በጠላት መጸለዩን ሲያቆም፣ ሰውነታችን በሙሉ ሲስተካከል ያን ጊዜ እግዚአብሔር ብርሃንን ያወጣል። እግዚአብሔር ለኢትዮጵያ ብርሃንን ያወጣልን። እንዲወጣልን ደግሞ እንስተካከል። የእውነት የለ ተስተካከሉ፣ በሞት ያፈርሰው ልጃችኋል። እግዚአብሔር ቅዳሴ አልቸገረው። እግዚአብሔር የቸገረው ነገር የለም። እግዚአብሔር የቸገረው ሰው ነው። ሰው ተሆኑ እንደሆነ ሰው ሁኑ። ሰው እንሁን እና እግዚአብሔር ደግሞ እኔ አሁን ክርስቲያን መሆኑ ቀርቶብን ፍጥረት በሆን ራሱ ሰው በሆን ራሱ አውሬ እኮ ነን። አታዩትም? እንስሶች እኮ ነን። በእውነት መስተካከል አለብን። ወደ ራሳችሁ ተመልከቱ። እግዚአብሔር እንዲሰማን ከፈለጋችሁ እውነቴን ነው የምነግራችሁ። እግዚአብሔር እስራኤል ምንድን ነው ያላቸው? እኔ ጾማችሁ አነሳ አላልኩም፣ ግን ግፍ እየሰራችሁ ስለምትጾሙ ጾማችሁን አልፈልግም ይላል የሰራዊት ጌታ እግዚአብሔር። አሁን የጎንደር ምህላ ብቻ እንኳን ኢትዮጵያን ዓለምን አያስተካክልም። ለምንድን ነው ግን እንደዚህ ለምንድን ነው ታዲያ ማስተካከል ያልቻልነው? ማለዳ ጊዜው ማረግ ነው፣ ማታ ጊዜው ቅስፈን ነው። ጥፋት ነው እኮ እኛ እኮ ቅሰፈኝ ቅሰፈኝ ነው የምንለው እኮ። ይህ እኮ ነው ቂምታ ቂማችን መቻለቅ። ሌላውን ተውት። እግዚአብሔር የሚፈልገው ፍቅር ብቻ ነው። የህግ ፍጻሜ ፍቅር ነው አለ ቅዱስ ጳውሎስ። የህግ ፍጻሜ ፍቅር ነው። ህግ ሁሉ የሚፈጸመው በፍቅር ነው። አስሩ ህግጋት የሚፈጸሙት በፍቅር ነው። እና እግዚአብሔር ለሁላችንም ቅን ልቡና ያድለን፣ አዲስ ልብ ይስጠን፣ አሮጌውን ሰውነታችን ያራግፍልን። መድኃኒዓለም ይሄ ጾም ሲያበቃ የእኛ ግፍም እንዲያበቃልን መልካም ፈቃድ ይሆንልን። አሁን እንግዲህ ስለ ጽዮን ዝም አልልም። ጽዮን ማን ናት? ለጽዮን ዝም አለ ማለት ምንድን ነው የሚለውን አጠር አድርጌ ነግሬ ወደ ቅዳሴያችን እንሄዳለን። እግዚአብሔር ከሁላችን ጋር ይሁን። ስለ ጽዮን ዝም አልልም። ስለ ጽዮን ዝም አልልም ያለው ነቢዩ ኢሳያስ ለጊዜው ይህን መከራ ለማስታወስ ነው። ፍጻሜው ግን
ጽዮን ስለተባሉ ነገሮች ሁሉ ዝም ማለት አይገባም። የሰው ልጅ በህይወት ዘመኑ ዝም ማለት የሚገባው ብዙ ነገር አለ። ጊዜ እስከሚያልፍለት ድረስ ሰው ዝም ማለት አለበት። የመናገሪያ ጊዜ አለው። አድማጭ በሌለበት መናገር ነውር ነው። እስመ ከመዝህ ልማዶን ለአበው ይምትሩ ምክረ እማበ እዝን ዘይሰም። አባቶቻችን ከማይሰማ ሰው ጆሮ ምክር ማቋረጥ ልማዳቸው ነው አለ መጽሐፈ መነኮሳት። ከማይሰማ ሰው ጆሮ ምክር ማቋረጥ ለአባቶች ልማድ ነው። የማይሰማን ሰው መምከር ተመልከቱ፣ ካሻዋ ላይ ህንፃ እንደመስራት ነው ይላል ሲራክ። ደግሞ ለማይሰማ ሰው አይነገርም፣ ሰሚ በሌለበት አይነገርም፣ አይለፈለፍም። ሁለተኛ ያልተረዱትን ነገር ዝም ማለት ይገባል። ያልተረዱትን መናገር አገር ያፈርሳል። ጌታችን ኢየሱስ ክርስቶስ ብርሃነ መለኮቱን በደብረ ታቦር በገለጠ ጊዜ ተመልከቱ፣ ብልጭ ሲያደርገው ብርሃነ መለኮቱን ሐዋርያት ፍግምግም ፍግምግም ብለው ወደቁ። ኋላ ጌታ ምንድን አላቸው? ወአዘዞሙ ከመ ይንግሩ ወይ ለመኑሂ፣ በተራራ ያዩትን ነገር ለማንም እንዳይናገሩ ከለከላቸው። ለምን? ክርስቶስ ብርሃኑን ሲገልጥ የእግዚአብሔር መምጣትና የዓለም ማለፍ መስሏቸው ስለነበረ ሄደው ሊናገሩ የነበረ ሐዋርያት ምን እያሉ መሰላቸው? ዓለም ልታልፍ ነው እያሉ ነበረ። ዓለም ልታልፍ ነው እያሉ ሊናገሩ ስለነበረ ያልገባችሁን ምስጢር አትናገሩ ለማለት አትናገሩ አላቸው። ስለዚህ ሰው ያልተረዳውን ነገር ዝም ማለት አለበት። የተሻለ ተናጋሪ ካለው እኛ ዝም ማለት መልካም ነው። አባ አጋቶን የሚባል መነኩሴ መነኮሳትን ሰብስቦ ከመጽሐፍ ቅዱስ አንድ ኃይለ ቃል አውጥቶ ጠየቃቸው። የዚህ ቃል ትርጉሙ ምንድን ነው? ሁሉም እንደገባው ተናገረ። አንድ መነኩሴ እጁን አውጥቶ እኔ አላውቀውም አለ። ከሁላችሁ መልሱን ያወቀው ይህ ነው። አላውቀውም ያለ ሰው እግዚአብሔር እውቀት ይጨምርለታል። ስለዚህ ዝም ማለት የሚገባል፣ አንደኛ ጊዜ እስከሚያልፍ ድረስ፣ ሁለተኛ ያልተረዳውን የማናውቀውን፣ ሶስተኛ የተሻለ ተናጋሪ ባለበት። ዮሐንስ አፈወርቅ ምን ይላል? ሹመት ተሾም ብለው በለመኑ ጊዜ የሚሾም እያለ አትሾም፣ ከጠፋ ግን አልሾምም አትበል፣ መከራ መፍራት ይሆንብሃል ይላል። መከራ ፈርተ ነው እንጂ አዘን አይደለም። ስለዚህ የሚሻል እያለ እኔ ልበል አይባልም። በቤተ ክርስቲያን ስርዓት እየሰማችሁ ነው። በቤተ ክርስቲያን ስርዓት ልበል የሚባል ስብሐት ብቻ ነው። ስብሐት ልበል ነው የሚባል፣ ስብሐት ልበል ይባላል። ላስተምር ግን አይባልም። እኔ ልቃኝ አይባልም። እኔ ልቀድስ አይባልም። እኔ ልተርጉም አይባልም። በሉ ነው የሚባል፣ በሉ ነው የሚባል። ስብሐት ሲሆን ግን ያነሰውን ልበል፣ የበለጠውን በሉ ይባላል። ሰው ዝም ማለት የሚገባው በዚህ ጊዜ ነው። ሞኝ ሰው የሚያስተምር ካለበት ያስተምራል፣ የሚያስተምር በሌለበት ሊማር ትምህርት ቤት ይሄዳል። ይህ ግሩም ነው። አሁን አንዳንድ ሰው አይገርማችሁ፣ አንዳንድ ምዕመናን ከመምህራን ከመነኮሳት ከካህናት ሂዱና እነሱ 40 ደቂቃ ተናግረው ንስሐ አባትየው የሚናገር 3 ደቂቃ ነው። ይኸውላችሁ ጅን ሰው በሚያስተምርበት በሚማርበት ጊዜ ያስተምራል፣ በሚያስተምርበት ጊዜ ደግሞ ስለሌለው ሊማር ይሄዳል። ከምትማሩበት ቦታ አታስተምሩ፣ ከምታስተምሩበት ቦታ የምትናገሩት እንዳታጡ። ስለዚህ ማስረጃው ዝም የሚሻል በሚናገርበት ጊዜ ዝም፣ ሌላስ ስለኛ ክፉን ነገር ሲናገሩ ዝም ነው። ተመልከቱ አሌ ተመልከቱ አሌ ለክሙ ሶበ ይሉ ሰብ ሰናይ ቤንቲያኩም፣ ሰዎች ስለ እናንተ መልካም ሲናገሩላችሁ ወዮላችሁ፣ ሰዎች ስለ እናንተ ክፉ ሲናገሩ ግን ብፁዓን አንትሙ፣ ያን ጊዜ ንዑዳን ክቡራን ናቸው። አልቦ ገብር ዘያቢብ እግዚኡ፣ ከጌታው የሚበልጥ ባሪያ የለም። ወአልቦ ሐዋርያ እምዘፈነወ፣ ከመምህሩ የሚበልጥ ደቀ መዝሙርም የለም።
እኔን ከተሰደብኩ እናንተ ማንዴት አትሰደቡ ስለናንተ ክፉ ነገር ስትን ሲናገሩባችሁ ዝም በሉ ዝም ማለት አሁን ምን ይጠጋና በእውነት ማለት አንድ አባት አባጋቶን ነው ቀድም የነገርኳችሁ አንድ ሰው መጣና ሌባ አጋቶን አንተ ነህ አለ አሁን ዝም አለ ዘማው አጋቶን አንተ ነህ ዝም ሰነፉ አጋቶን አንተ ነህ ዝም እማይረባ አጋቶን አንተ ነህ ዝም መናፍቁ አጋቶን አንተ ነህ አይደለሁም ለሃይማኖት ሲባል ዝም አይባልም ማለት ዝም የማይባል ነው ቸሎ የሚለው ላመጣላችሁ ነው ስለራስ ዝም ማለት የባልንጀራውን ስድብ የሚታገስ ሰው የክርስቶስን መስቀል በለተ አር እንደተሸከመ ይቆጠርለታል ሲሰደብ ዝም ያለ አንድ አባት ሌባ አለው ዝም ማለት አህያ አለው ያህያን ያልማረክ አህያ ጌታዋን በሆሳይና ተሸክማ ያመሰገነች ውይ እኔ አህያ ያህል እኔ ዲያብሎስን ተሸክሜ የምኖር ሰው ድንጋይ አለው የድንጋይ ያልማረክ ድንጋይ ቤተ ክርስቲያን ታንጾበት ሰው ሲያጸድቅ የሚሆን የቤት መሰረት የሚሆን የክርስቶስና የጴጥሮስ ምሳሌ አንተ ምን እላለሁ ብሎ ጥሎተት ስድባቶ ማለት ስድባቶ አሁን እኛ እኮ እንዲሁም ትቢታችን ስታዩት ፈጣሪ ተሰድቦ እኛ አንድ ነገር ሲናገሩ መች ተናግረውን ነው ገና ሊናገሩን አስበው አልብን እኮ የምንበሳጭ ሰዎች እኮ ነው እገሌ ስለ እኔ እንዲህ ሊል አስቦ ነው ብለን የትርጉም ትርጉም ሰጥተን እኮ ነው የምንናደደው ማለት ሁከታችን ብስጭታችን ማለት ቅዱስ ዮሐንስ አፈወርቅ ምን ይላል አንተ ቁጣን እግዚአብሔር ፈጥሮብኝ ነው አትበል አዎ ቁጣን የፈጠረ እግዚአብሔር ነው ቁጣን የፈጠረ ግን አራት ነገር እንድንቆጣ ነው አንደኛው ራሳችን እንድንቆጣው ብሉ ሲያሰኝ አልበላም ማለት ሙሴ ጸሊም በበረሃ ሳለ አተ ስጋ ምሯል ሲለው እባቡን ጠብሶ ስጋ ከፈለከ ይምብላ ይለዋል ጾሙን እንዳያሽው ከዚህ በኋላ ተመልከቱ መቃርስን ቅዱስ መቃርስን ሴት አግባ አሰኙ መነኩሴ ነው ጭቃይቱን አወካና ጭቃይቱን አውቆ በሰው ምስል አድርጎ እቺ እንግዲህ ሴት ናት አት እቺን ሚስታርግና እንግዲህ እስቲ ለዚች ቆፍር መቃርስ ከሆነላ ለዚች ምታበላትን ስራ እንግዲህ አለ እየሰራ ድክም ሰርተ ማብላት ካልሆነ ለምን ሚስት ታስባለ 24 ሰዓት እየቆፈረ ሰውነቱን ገሰሰ ራስን ለመቆጣት እኔ በዚህ ዘመን ራሱ አንድ ገዳም ላይ ማውቃቸው አባታለሁ እስከ 6 ሰዓት ይጸልዩና 6 ሰዓት ሌሊት ከሌሊት 6 ሰዓት ሲደክማቸው እንዳያነቡ አንደበታቸው ይደክማል ጉልበታቸው ይንቀጠቀጣል ነገ ጎስቋሌ ዛሬ ቆመ ማደር ካቃተ ነገ በንጉሰ ሰማይ ወምድር በእግዚአብሔር ፊት ምን ይዘት ቆማለ ብለው ራሳቸውን ከግርግዳው ጋር አስረው ያደረጉ ራስን መቆጣት ተኙ ሲል ገስጾ ማስነሳት ብሉ ሲል እንቢ ማለት ለመልካም ነገር ሰውነትን መቆጣት ሌላስ አጋንንትን መቆጣት ተኙ ብሉ ተጣሉ ሲሉ ወግድ መብል እሰጥሃለሁ ሃይማኖትን ካድ ለእኔ መብል የክርስቶስ ነው ልብስ እሰጥሃለሁ ሃይማኖትን ካድ ለእኔ ልብስ የክርስቶስ ነው በሰላም አኖርሃለሁ ለእኔ ሰላም የክርስቶስ ነው መታከሚያ እሰጥሃለሁ ለእኔ የጤና የክርስቶስ ነው ቤት እሰጥሃለሁ ለእኔ ሀገር የክርስቶስ ነው ብሎ አጋንንትን መቆጣት ለሚያቀርበው ነገር መልስ መስጠት ዲያብሎስ መነኮሳትን በገዳም ባይታውያንን ከባታቸው ሄድና በስግደት ይፈታተናቸዋል በጸሎት ይፈታተናቸዋል በትጋት ይፈታተናል ሁሉን ካሸነፉት ምን ያደርጋል መስላችሁ ሰው ዞባቸው ይመጣል እናንተ ማለት የከተማ ሰዎች እናንተን ይዝና ቋንጣይቱን አስቀጥቅጦ ይችን አባቴ ባውን ሁዱድ ይቅመሱ ይላል ያዘነ መስሎ አውቁኮ ይችን ይቅመሱ በሷይቱ ለጨጓራው ጥሩ ናት ይላል አዝኖለት ለባይታው አሁን ሰይጣን አዝኖ አውቀኮ ነው ይላል ያለመዱትን ያስለምዳቸዋል ግዴለትም አባቴ ቢኖሩልን ነው አገሪቱ በጸሎት በሶ ጸሎት
እስቲ እንዲሰነብቱልን ይቅማሱ እህል ይቆ ያችን ያበላቸው ያችን መብሉል ጊዜ አትገኛል ሲጠፋ ከተማ ይመጣል ያው ቅዱታን አጅብ ነው ዲያብሎስ አዝ ነው ከመቼ ነው ትልሎሱ የሚያዝ ነው እንደዚያ ይፈትን ይፈትና እምቢ ብለው ከገዳማቸው ሲጸኑበት ደግሞ ምን ያመጣል መሰላቸው በሽታ ያመጣባቸዋል በበሽታ ስቂት ያደርጋቸዋል በሽታውን ታግሰው ሲሰግዱ ሲጸልዩ ደግሞ ምን ይላቸዋል መሰላቸው አንተ እግዚአብሔርን ይህን ያህል ጨካኝ ያረከው ይለዋል ታም እንኳን ጸልይ ልብላ እግዚአብሔር እኮ የማያውቀው የለም ተኛ ይለዋል እረፍ እግዚአብሔር ጨካኝ ምስል ይለዋል እኔ ጨካኝ ነው አላልኩም ወንድሜ መሐሪነቱን አስቤ ነው የምተጋ ካለው ደግሞ መልሶም ይለዋል እግዚአብሔርማ ጨካኝ ነው ይላል በሌላ ቀመቱ ቆይ መቼን የሚያሳርፍ ይለዋል ቀልድ ይመስላችኋል ክርስትና እንዴ እኔና እናንተ እኮ ተውት እኛን ሰይጣንም የሚነካን አይመስለኝም እኔ ባይታውያንን እኮ ማለት ነው ዳዊት አላቋርጥም ካሉት በጥፊ ብሎ እኮ ዳዊታቸውን ሁሉ ይቀማቸዋል ዳዊታቸውን ቀምቶ ደግሞ ምንድን ነው የሚያደርገው አንተ እግዚአብሔር ካለ ቶ ሌላውን ቶ ጤናህን አይስጥህ ምግብ አይስጥህ ልብስ አይስጥህ ባይሆን እኔን አያባረረልህም ወይ ይላል በጣም እኮ የሚገርም እግዚአብሔር ካለ ምትጸልየው ጸሎት ባይሆን ሰይጣንን አያሸሽልህም ወይ መቼ ነው የሚያሳርፍህ እግዚአብሔር ሁልጊዜ ስቃይ መቼ ነው የምታርፍ ይለዋል ሞይ የኔ ረፍት በሰማይ ነው ይለዋል ጀግናው የወንጌል አርበኛ የሆነው ባይታው እንዴ ነው ይለዋል የኔ ረፍቴ ክርስቶስ ነው በክርስቶስ ክርስቲያን መሆን በራሱ ረፍት ነው ረፍት ማለት መተኛት አይምሰልህ ረፍት ማለት መብላት አይምሰልህ ረፍት ማለት ልብስ አይምሰልህ ረፍት ይለዋል ክርስቶስ ለእኔ የክርስቶስ ልጅ መባል ረፍት ነው ብሎ ይመልስለታል ይሄ ነው ጋኔንን መቆጣት ማለት ደግሞ ምን ይላል መሰላችሁ ጋኔንን ተቆጡት ከብዙ የኃጢአት ውድቀታችሁ ስትመለሱ ምን ይላችኋል መሰላችሁ ይሄ አሁን እንደዚያ ስትላረጉ ነው እግዚአብሔር ይምረን እግዚአብሔር ይምረን ብዙ ምእመናን ደግሞ ሲሰግዱ ይላልኳል አሁን እኮ የምትሰግድ እኮ ለእኔ ነው ይላቸዋል በሊላቸው መጡ ሲሰግድ እኮ ለእኔ አትልፋ እግዚአብሔር አይምርም እንዲሁ አንተ የሲኦል መዝጊያ ነው ዝም የምትለፋው እንዲህ ብትረሳ ብትረሳ እገሌን የገደልከውን እግዚአብሔር ይረሳ መሰለ ቢረሳ ቢረሳ እግዚአብሔር ያስወረድሽውን ጽንስ ይረሳልሽ መሰለሽ ሞኝ አትልከም ይልቅ ይላል ደግሞ ያዘነ መስሎ መልሱ ምንድን ነው ሆነም ቀረም ከእግዚአብሔር እንዳትሻለኝ ነው መልሱ ባይምረኝ እንኳን እግዚአብሔር እያልኩ ሞታለሁ አንተ ነፍሰ ገዳይ ነህ አንተ ደም አፍሳሽ ነህ አንተ ውሸታም ነህ ለዲያብሎስ እንዲህ ብላችሁ መልሱለት ማምለክ ዲያብሎስ በሊናችሁ አትረቡም አትጠቁም ሲላችሁ አንተ መሽረት ወዲህ ነው ደግሞ የምትሰብከው አንተ ከጥንት ጀምረ ባለቤቱ መድኃኒዓለም ኢየሱስ ክርስቶስ እስማ ሐሳዊ ውቱ አዋል ሐሰት ያሰት አባቷ ነው ሆኖብሃል ወሶበ ይነብብ ሐሰተም ዚያው ይነብብ የውሸት ነቅነ እስመም ትካት ቀታሌ ነፍሰተ ውቱ ብሎሃል አንተ ነፍሰ ገዳይ ነህ ነፍሰ ገዳይ ከመቸረት ወዲህ ነው ስለ ምሕረት የሚጠየቀው ነፍሰ ገዳይ ከመቸረት ወዲህ ነው ሽማግሌ የሚሆነው እባብን ለርግብ አዛኝ ያደረጋት ማን ነው ዘንዶን ለበግልገል አዛኝ ያደረገው ማን ነው? ነጣቂውን አንበሳ አዛኝ ያደረገው ማን ነው? ስለላም ጅብን ስለ አህያ ተቆርቋሪ ያደረገው ማን ነው? አንተ ነፍሰ ገዳይ ነህ ለኔ ልትቆረቆርልኝ አትችልም ብሎ ዲያብሎስን መቆጣት በጾም ጊዜ የምግብ ሽታ ሲያሸታችሁ ዲያብሎስን መቆጣት እኔ የህይወት እንጀራ ነኝ ብሎ አልመድኃኒዓለም ማለት አኮ በህብስት ከመዘ ያዩ ሰው ሰው በእንጀራ ብቻ አይኖርም ብሎ አልመድኃኒዓለም ማለት በምግብ በፍስክ ጊዜ የማታገኙትን ጋባዥ በጾም ጊዜ ሻይን ጠጣ የሚል ሰው እያንጓልል ያመጣላቸዋል ይሄው ዲያብሎስ ተንኮል እኮ ነው ይህንን ራሱ አውቆ ለዲያብሎስ መልስ መስጠት ስለዚህ ዲያብሎስን እንድንቆጣው በዘጠኝ ሰዓት አንድ የሚያቀምሳቸው አትገኙ አምስት ሰዓት ላይ ግን የሚጋብዝ ሰው ይመጣል ደረሰ አልደረሰው ብሎ ይህን ነው ዲያብሎስን መቆጣት መናፍቃንን መቆጣት አጋንንትን መቆጣት ልጆችን ደግሞ መቆጣት ተማሪዎችን መቆጣት ትምህርት ሲያበላሹ ይሄ ነው ተመልከቱ
ይሄንን በዚህ ጊዜ ምን ማለት ይገባ መቆጣት ራስን ሲናገሩ ግን ዝም በል የማታውቀው ዝም በል የሚያውቁት ይናገሩ አንተ ዝም በል ጊዜ እስከሚያርፍ ድረስ ዝም በል ለሁሉም ጊዜ አለ በዚህ ጊዜ ዝም ማለት ይገባል ዝም ማንልሳ ስለምንድን ነው ብትሉኝ ስለ ጽዮን እስኪ በሉላችሁ አዎ ስለ ጽዮን ዝም ማለት ስለ ስድብ ስለ እርኩስ ነው ቢሉን ምን ቢሉን ዝም እንላለን ስለ ጽዮን ግን ዝም አንልም ስለ ጽዮን ዝም ማለት ያስቀጣል ጽዮን የተባለችው አንደኛ ታቦተ ጽዮን ናት ታቦተ ጽዮንን ሁላችሁ እንደምታውቁት ሕያው እግዚአብሔር በይቅርታው በቸርነቱ የሰው ልጅ ከማዘኑ የተነሳ ለሰው ልጅ ሰውን ከመውደዱ የተነሳ በሙሴ ዘመን 10ን ቃላት በግብር አምላካዊ ጽፎ ለሙሴ ሰጥቶታል ከኦሪት ዘጸአት ምዕራፍ 25 ከቁጥር 1 ጀምሮ እንደምታነቡት 10ን ቃላት በሁለት ጽላት እግዚአብሔር ጽፎ ሰጥቶታል ይሄንን ጽፎ የሰጠበት ምክንያት ስለ ሁለት ነገር ነው አንደኛ ሰው ስለከፋ ነው ቀድሞ ታቦት አልተጻፈም ነበር ታቦት የመጣው የሰው ልጅ ከክብሩ ስለተዋረደ ነው እስከ ሙሴ ድረስ ታቦት አልነበረም ለምንድን ነው ያልነበረው ስትሉ ሰው ራሱ ታቦት ስለነበረ ነው ሰው ራሱ ታቦት ነበር ቃለ እግዚአብሔር በብራና ላይ እንደሚቀረጸው እንደሚጻፈው የሰው ልጅ የእግዚአብሔር ብራና ነበር እግዚአብሔር ይጽፍበት ነበር በኋላ ግን ሰው እየከፋ ሲመጣ የሰው ልጅ እየደበዘዘ ሲመጣ በተዘረዘ በተደለዘ ብራና ላይ ማን ይጽፋል ሰው እየከፋ ሲመጣ የእግዚአብሔር የሕጉ ማደሪያ መሆኑ እየቀረመጣ እየቀረ ሲመጣ በልባችን ይጻፍ የነበረውን ሕግ እግዚአብሔር በድንጋይ ላይ ጽፎ ሰጠ ሰው መውረዱ ነው አንድ እሱ ነው ሁለተኛ የሰው ልጅ እግዚአብሔር መስሎ የተፈጠረ ነውና የሚታይ የሚዳሰስ ያምልኮ መሳሪያ አያሻውም ነበር ሰው እየበደለ እየወረደ ዝቅ ያለ ከልልና ነፍስ እየወረደ ሲመጣ የሚዳሰስ አምላክ ፈለገ የሚታይ አምላክ ፈለገ ምልክት ፈላጊ ሆነ ከዚህ የተነሳ እግዚአብሔር ቸር ነውና ለተቀረጹ ለአይዛብ ጣዖታት እንዳይሰግዱ የሚታይ ያምልኮ መስመር ከፈለጋችሁ እናንተ ወደ እኔ የምትመጡበት እኔ ወደ እናንተ የምገመጣበት ምልክት የሚሆን የሚዳሰስ የከበረ ነገር ልስጣችሁ ብሎ እግዚአብሔር ሙሴን ወደ ተራራ አውጥቶ 40 መዓልት 40 ሌሊት ከጾመ በኋላ 10 ህግጋትን በሁለት ጽላት እግዚአብሔር በጣቱ ጽፎ ማለት እግዚአብሔር በጣቱ እንዲያረገ ይጽፋል ማለት አይደለም በስልጣኑ ተጻፉ ሲላቸው እግዚአብሔር አክብሮ በሁለት ጽላት ቀርጾ ሰጠው ያንን ጽላት ቀርጾ ቢሰጥም ነገር ግን ሰዎች ጣዖት ያመለኩ ስላስቸገሩ ከመሬት ሙሴ ጽላቱን ይዞ ሲመጣ እስራኤል ጣዖት ያመለኩ አገኛቸው ያንን አንዱን ጣዖት በአንድ ጽላት ቢመጣ ሁሉም ተሰበረ ኋላ እግዚአብሔር ሙሴን ምን አደረገው ቀድሞ እንዳሳየው አድርገ ሸምሸር ሰጢን ከመባል ወይም ግራር እንጨት ነው ከማይነቅዝ እንጨት ሙሴ አንተ ታቦት ቀርጸውጣ እኔ ባርካቸዋለሁ አለ ሙሴ ሁለቱን ጽላት ከማይነቅዝ እንጨት ቀርጾጣ ከማይነቅዝ እንጨት ሲቀርጽ በወርቅ እንዲለብጠው ማያጃ ቀለበት እንዲያበጅለት መሸከሚያ እንዲያበጅለት መግጠሚያ እንዲሰራለት መቀመጫ እንዲያበጅለት ውስጡን ከውስጡ ላይ ደግሞ የፈሰሰ ወይም ደግሞ ብጽብጽ ወርቅ የደቀቀ የላመ ወርቅ እንዲያፈስበት በወርቅ እንዲያስጌጠው እግዚአብሔር አዘዘው ከማይነቅዝ እንጨት የተቀረጸ ነው ያንን ታቦት ጽላት ሙሴ ቀረጸ ያንን ጽላት ሙሴ ቀርጾ ቢወጣ 10ሩ ቃላት
በግብር አምላካዊ በእግዚአብሔር ጥበብ ማለት ነው ተቀርጸው ተገኙ። ታቦቱን የቀረጸው ጽላቱን የቀረጸው ሙሴ ነው። ቃሉን የጻፈበት ግን እግዚአብሔር ነው። አስሩን ቃላት ጻፈባቸው። ያችን ጽላት ምን ነው ተጠራት? የእግዚአብሔር የቃል ኪዳኑ ታቦት፣ የእግዚአብሔር የሕጉ ታቦት፣ የእግዚአብሔር የምስክሩ ታቦት ጽዮን ተብላ ተጠራች። የእግዚአብሔር የሕጉ ታቦት የተባለው ሕጉን ጽፎ ስለሰጠባት ነው። የምስክሩ ታቦት መባሏ ታቦት ዘስም ደብተራ ዘስም ደብተራ ስም ይባላል። የምስክር ድንኳን የምስክር ታቦት ይባላል። እግዚአብሔር ከሰው ጋር ለመሆኑ ምስክሩ ታቦቱ ስለሆነ፣ ሰው እግዚአብሔርን ለማምለኩ ምስክሩ ታቦቱ ስለሆነ የምስክሩ ታቦት ይባላል። የምስክሩ ጽላት ይባላል። እግዚአብሔር ከኛ ጋር ለመሆኑ ማስረጃው ታቦቱ ነው። እኛ እግዚአብሔርን ለማክበራችን ማስረጃው ምንድን ነው? ታቦቱ ጽላቱ ነው። ስለዚህ የምስክሩ ታቦት ይባላል። እግዚአብሔር መኖሩን የሚገልጥበት በላይ የስርየት መክደኛ ብጅልበትና አስሩን ቃላት የያዘችውን ጽላት ታቦተ ጽዮንም ከታቦቱ ውስጥ ጽላቱን ከታቦቱ ውስጥ በብሉይ ኪዳን ታቦት የሚባለው ጽላቱ የሚቀመጥበት ነው። ጽላት የሚባለው አስሩ ቃላት የተጻፉበት ነው። ጽሌ ነው፣ አንድ ነው። ጽሌ ነው የሚባለው። ጽላት የተባለው በልምድ ነው እንጂ ጽሌ አንድ ሲሆን ጽሌ ነው የሚባለው። ጽላት የተባለው በልምድ በስቶ ቀርቶ ነው እንጂ የብዙ ነው። ጽላት ማለት ጽላቶች ማለት ነው። ስለዚህ ታዲያ ጽላት ወይም ጽሌው ከሚቀመጣል ከታቦቱ ውስጥ። ታቦቱ ምን አለው? መክደኛ አለው። መክደኛ አለው። ከውስጥ ጽላት አለው። ከጽላቱ ላይ አስር ቃላት ተጽፈውበታል። ከመክደኛው ላይ ደም ይረጫዋል። ሙሴ አሮን ይረጫዋል፣ ያትመዋል። ያ የስርየት መክደኛ ይባላል። በዚያ የስርየት መክደኛ ላይ ማን ይገለጥበታል? እግዚአብሔር ይገለጥበታል። እግዚአብሔር ይታያል። እግዚአብሔር ለሙሴ ድምፅ ያሰማዋል። በታቦቱ ቀኝና ግራ ሁለት ኪሩቤል እንደሚናተፍ አውራ ዶሮ ሆነው ተስለውበታል። በኪሩቤል መካከል ሙሴ ገብቶ ለእስራኤል የሚያስፈልገውን ነገር ትእዛዝ ሰምቶ ይወጣ ነበረ። ትእዛዝ ሰምቶ ይወጣል። ስለዚህ የምስክሩ ታቦት ተብሎ ይጠራል። እግዚአብሔር ምን ያደርግበታል? ቃል ከእነሱ ጋር ለመሆኑ እነሱም እግዚአብሔር ለማክበራቸው ምን ነው ማስረጃ ይሆን ዘንድ። ልብ ብላችሁ ተሰሙ እንደሆነ ታቦትን የሰጠ እግዚአብሔር ነው። ነገር ግን እስራኤል ታቦት እንዲያመልኩ ግን አልተፈቀደም። የሚያመልኩት እግዚአብሔር ነው እንጂ ጽላቱን አይደለም። ጽላቱ እግዚአብሔር ለሰዎች የሚገለጥበት መሳሪያ ነው። አሁን እኔ እዚህ ላይ ለቆመው ለታቦቱ ብሰግድ ታቦቱን እያመለኩት አይደለም። አስተውላችሁ ስሙ። የሚያደናብሯችሁ መናፍቃን ሊገጥሟችሁ ስለሚችሉ ጎንደር አሁን 44 ታቦት አለ ይባላል። አሁን ግን ብዙ ነው፣ 44 ብቻ አይደለም። መናፍቃን ወይም ደግሞ የፕሮቴስታንት እምነት ተከታዮች የኦርቶዶክስ ምዕመናንን ከቤተ ክርስቲያን ማፍለስ ስለሚፈልጉ ለምንድን ነው 44 ታቦት የምታመልኩ ብለው ይጠይቃሉ። 44 ታቦት ቀርቶ አንድ ታቦትም አናመልክም። የምናመልከው እግዚአብሔርን ነው። ታቦቱ እግዚአብሔር የሚገለጥበት ነው። የእግዚአብሔር መሳሪያ ነው። አሁን ምን ይላሉ መሰላችሁ? ፕሮቴስታንቶቹ ምን ይሏቸዋል? ታቦት ጣዖት ነው ይሏቸዋል። እንዴ ታቦትን የሰጠ ማን ነው? እግዚአብሔር። ኦሪት ዘጸአት ምዕራፍ 25 ቁጥር 1 ላይ ታቦት ጣዖት ከሆነ እግዚአብሔር ጣዖት አምልኩ ብሎ ይሰጣል? አይሰጥም። እግዚአብሔር ጣዖትን ይጠላል እንጂ። አማልክቲሆሙ ለአሕዛብ ተመልከቱ ግብረ ደጓለ እመሕየው፣ አማልክቲሆሙ ለአሕዛብ አጋንንትሙንቱ ተብሎ የተጻፈ ዓይን ቦሙ ይሬዩ እዝን ቦሙ ይሰሙ ተብሎ እግር ቦሙ ይያውሩ ተብሎ ጣዖታትን ዘርፏቸዋል። እግዚአብሔር ለተቀረጸ ምስል አትስገዱ ያለ እግዚአብሔር ነው። ለተቀረጸ ምስል አትስገዱ ብሏልና ለታቦት አትስገዱ ብሎ ይጠቅሳሉ። ለተቀረጸ ምስል አትስገዱ ያለ የእግዚአብሔር ስም ለማይጠራበት፣ እግዚአብሔር ለማይከበርበት፣ እግዚአብሔር ለማይመለክበት፣ እግዚአብሔር ለማይመሰገንበት ከጣዖት ቤት ለቆመ ምስል ነው። የእግዚአብሔር ስም ለተጻፈበት፣ የእግዚአብሔር ስም ለተቀረጸበት ግን መስገድ ለእግዚአብሔር እንጂ ለሌላ አይደለም። አሁንም ቢሆን የምታስተውሉት ታቦት አናመልክም። ኢትዮጵያ 44 ታቦት ብቻ አይደለም ያላት፣
ብዙ ሚሊየን ታቦት ሊኖራት ይችላል። ያንን ሚሊየን ታቦት ግን አታመልክም፣ የምታመልከው እግዚአብሔር ነው። ስለዚህ ይሄ ታቦት የምስክር ታቦት ነው እንጂ ያምልኮ ታቦት ወይ ምናመልከው ታቦት አይደለም። የምስክር ታቦት ማለት ማን ነው? እግዚአብሔር ከኛ ጋር መሆኑን በዚህ ታቦት ይገልጣል። እኛ እግዚአብሔርን መውደዳችንን በዚህ ታቦት እንገልጣለን። እግዚአብሔር በዚህ ይገለጣል። በስርየት መክደኛው ላይ ሁኜ እኔ እገለጥልሃለሁ ያለ እግዚአብሔር ነው። ኦሪት ዘጸአት ምዕራፍ 25 ላይ በታቦቱ መክደኛ ላይ እኔ እገለጥልሃለሁ። ታቦት ብዙ ሰዎች ምን ይላቸዋል መስላችሁ? ታቦት የእግዚአብሔርን ክብር ይጋርዳል። ኦርቶዶክስ ታቦት የተክለ ሃይማኖት ታቦት፣ የገረንፍስ ቅዱስ ታቦት፣ የጊዮርጊስ ታቦት እያለች የክርስቶስን ክብር ሸፍናለች ይላሉ። ታቦት ግን የእግዚአብሔር የክብሩ መገለጫ ነው እንጂ የእግዚአብሔርን ክብር የሚሸፍን እንዳለ አይደለ። እግዚአብሔር ለሙሴ በታቦቱ ላይ እገለጣለሁ አለ። እግዚአብሔር ታቦቱን የኔ ይጋርደኛል፣ ከእኔና ከእናንተ መካከል ግርግዳ ይሆናል፣ እኔን ይሸፍነኛል ሳይሆን በታቦቱን የምን ይገለጣለሁ ነው የሚለው። ይልቁንም ታቦት የእግዚአብሔር መገለጫ ከሆነ ከታቦት ዳር ዳር የሚሉ ሰዎች እግዚአብሔር በሌለበት ይኖራሉ ማለት ነው። ምክንያቱም እግዚአብሔር በታቦቱ እገለጣለሁ ብሏልና። ስለዚህ የምስክር ታቦት ይባላል። ታቦቱን እግዚአብሔር ምን ሆኖታል? የስርየት ታቦት ብሎ ይጠራዋል። የስርየት ታቦት እግዚአብሔር የኃጢአት ስርየትን የሚሰጠው በዚህ ነው፣ በታቦቱ ነው። ታቦቱ መሰዊያ ይባላል። ሙሴ በጉን የሚያቀርበው በመሰዊያው ላይ ነበረ። እግዚአብሔር የሙሴን የአሮንን መስዋዕት በታቦቱ ተቀብሎ ለእነሱ ስርየትን ይሰጣል። ስለዚህ ታቦት ማለት የእኛ ጸሎት የሚያርግበት የእግዚአብሔር ምሕረት የሚወርድበት ነው። ሰው ጸሎቱን በታቦት ወደ እግዚአብሔር ያሳርጋል። ሰው ምሕረትን በታቦት ከእግዚአብሔር ይቀበላል። እግዚአብሔር ለእስራኤል ምሕረትን የሚሰጣቸው በታቦቱ ነው። የእስራኤልን እባ የሚያርገው ደግሞ በታቦቱ ነው። ስለዚህ የስርየት ታቦት ነው፣ የምስክር ታቦት ነው፣ የቃል ኪዳን ታቦት ነው። እግዚአብሔር ለአብርሃም የማለውን ቃል ኪዳን የጠበቀው በታቦት ነው። እግዚአብሔር ለአብርሃም ልጆችን ርስት አወርስልሃለሁ ብሎት ነበረ። ርስትን እንዲወርሱ እግዚአብሔር የጠበቃቸው በቃል ኪዳኑ ነው። እግዚአብሔር ለእኛ ያለውን ጥበቃ የሚገልጥበት ታቦቱ ነው። እስራኤል ሁልጊዜ ሀማለላቸው ቦታ እንደሚያደርሳቸው የሚያረጋግጡት በታቦተ ጽዮን አማካኝነት ነበረ። ስለዚህ ምን ትባላለች? እግዚአብሔር የማለላቸውን ርስት የሚሰጣቸው በታቦተ ጽዮን አማካኝነት ስለሆነ ምን ትባላለች? የቃል ኪዳን ታቦት ትባላለች። ኢትዮጵያ የእግዚአብሔር ሀገር፣ የቃል ኪዳን ሀገር የምትባል በልዩነት ለዚህ ነው። የቃል ኪዳኑን ታቦት ስለያዘች የቃል ኪዳን ሀገር ትባላለች። የቃል ኪዳኑን ቀስተ ደመና ስለያዘች የቃል ኪዳን ሀገር ትባላለች። እግዚአብሔር ዓለምን እንደማያጠፋት አራት መሰረታዊ ነገሮችን ሰጥቷል። እግዚአብሔር ዓለምን እንደማያጠፋ እግዚአብሔር ምልክት አድርጎ የሰጣቸው ነገሮች አሉ። አንደኛው የኖህ ቀስተ ደመና ነው። ሁለተኛው ታቦተ ጽዮን ነው። ሶስተኛይቱ ድንግል ማርያም ናት። አራተኛው መስቀል ነው። አራቱንም በልዩነት ይዛ የምትገኝ ኢትዮጵያ ብቻ ናት። ከዚች ምድር የፈጠረን እግዚአብሔር የተመሰገነ ይሁን በእውነት ማለት ነው። አራቱንም ይዛ የምትገኝ ይኸው የኢትዮጵያ የኖህን ቃል ኪዳን ይዛለች። ቀስተ ደመናችን ተመልከቱት። ባንዲራው ሰንደቅ ዓላማ የኢትዮጵያ ቀይ ቢጫ አረንጓዴ ነው። ይሄ ኢትዮጵያ እንዳትጠፋ የሚጠብቃት ቃል ኪዳን ይሄ ነው። ዛሬ ሰዎች አንዱን አንዱን እያመጡ ቢለጥፉበትም ማለት ነው፣ አምጥተው መሀል ላይ ኮከቡን ምኑን ቢለጥፉበትም የኢትዮጵያ ባንዲራ 2000 ዓመት 3000 ዓመት አይደለም እድሜው። ኢትዮጵያ የ3000 ዓመት ታሪክ ያላት ናት ሲባል ይሄ ብቻ የሚበቃት አይደለችም። የኢትዮጵያ ቀስተ ደመና የሚጀምረው ከኖህ ጀምሮ ነው። ኢትዮጵያ ሀገር ሳይፈጠር የነበረች ሀገር መሆኗን የምታውቁት ሰንደቅ ዓላማዋን ራሱ ባንዲራዋን የመረጠላት እግዚአብሔር ስለሆነ ነው። ያንን ይዛ ትኖራለች። ሰንደቅ ዓላማዋ ራሱ ይጠብቃታል ኢትዮጵያ። አንድ የቃል ኪዳኑን ታቦት በብቸኝነት ይዛ የምትገኝ ኢትዮጵያ ናት። እንኳንስ አይሁድ ይቅርና በክርስትና ያመኑት ህንድ፣ ሶሪያ፣ ኢትዮጵያ፣ ሌሎችም ኤርትራ አለች፣ ሌሎችም ደግሞ የግብፅ አለች። በኦርቶዶክስነት አንድ የሆኑት ታቦት ያላቸው ኢትዮጵያና ኤርትራ ብቻ ናቸው። ሌሎቹ የላቸውም። ኦርቶዶክስ ቢሆንም የላቸውም። ግብፅ የላትም፣ ሶሪያ የላትም፣ አርመን የላትም፣
ህንድ የላትም ግን ኦርቶዶክሶች ናቸው እነሱ የላቸው እኛ በልጅነት ግን የቃል ኪዳን ሀገር ሮም ራሷ ካቶሊክ ራሷ አሁን አሁን ግን ቀንታ አዲስ አበባ ታቦት ማውጣት ጀምራለች ይገርማል ይገርማል ሮም ራሱ የላት ቫቲካን ቅድስቲቱ ከተማ የካቶሊክ ቅድስቲቱ ከተማ የምትባለው ሮም ናት ቫቲካን እዚያች እንግዲህ ታቦት አይወጣም ኢትዮጵያ ያሉ ካቶሊኮች ግን ከኛ ቆርጆ ታቦት ያወጣሉ በጣም የሚደንቀው ማለት እስከ ዛሬ ድረስ ከነገሩ ሁሉ የሮም ቤተክርስቲያን እግዚአብሔር ስጣትና ታቦት አለኝ ብላ ታውቅ ሰምተናት አንውቅ ታቦት አለኝ የምትል ጽላት የምታከብር ኢትዮጵያ ብቻ ነው የቃልኪ ሁለት ጡት ያላት ቤተክርስቲያን ሁለት በአንድ ጡት የሚያድግ ልጅ አይታችሁ ታውቃላችሁ አሁን አንድ ልጅ የእናቱን አንዱን ጡቷን ብቻ ቢጠባም ይሆናል አንዱ ያማታል ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁለት ጡት አላት ብሉይ ኪዳንና ሐዲስ ኪዳን ሁለት ጡቶች የኦሪት ታቦትን አጽንታ ያዘች ሐዲስ ኪዳንን አጽንታ ያዘች በአንድ ክንፍ የሚበር ንስር አይታችሁ ታውቃላችሁ የለም አንድ ክንፍ ከተመጣ መብረር አይችልም የኢትዮጵያ ቤተክርስቲያን የመከራን የጦርነትን ረግረግ በክንፎቿ የበረረች የምታልፈው በእነዚህ ክንፎች ነው በብሉይ ኪዳን በሐዲስ ኪዳን ታቦተ ጽዮን አለቻት የሐዲስ ኪዳን ታቦትም አላት ያቺ ጽዮን ትባላለች ስለዚህ ስርየት ምሳል ወምስጋድ ወመስተስሪያ ኃጢአት ስርየት ኃጢአት የሚገኝበት የስግደት ማቅረቢያ የአምልኮ ማይከል እግዚአብሔርና ሰው የሚገናኙበት ታቦተ ጽዮንን እግዚአብሔር ጸጠ ጽዮን ማለት አንድም ሞቃታማ ብርሃናማ ፀሐያማ ማለት ነው ፀሐይ የማይለየው ማለት ነው ጽዮን ማለት በሌላ በኩል ጽዮን ማለት ከፍ ያለ ማለት ነው። በሌላ በኩል ጽዮን ማለት አምባ ማለት ነው። ጽዮን ማለት መጠጊያ ማለት ነው። እነዚህ ጽን ጽዮን የተባለች ታቦት ከሰጣቸው በኋላ እስራኤል መንገድ ሲሄዱ ደብተራ ድንኳን ደብተራ ወሪት ተሰራች ደብተራ ማረድ ድንኳን ነው ከዚያ ውስጥ ታቦቱን አስቀመጠ ሙሴ ከዚያ ውስጥ ድንኳኑን አስቀመጠ እግዚአብሔር በዚያ ላይ ሰባት ደመና አስቀመጠ ያ ደመና ሌሊት የብርሃን አምድ ይሆናል ቀን ደግሞ ፀሐይ ይጋርድና ደመና ይሆናል ታቦት ስትንቀሳቀስ እስራኤል መንገድ ይጀምራሉ ታቦቲቱ ካለችበት ያድራሉ ታቦቱ መንቀሳቀስ ካቆመና እዚች ላይ ነው የምታድር ታቦተ ጽዮን ከተባለ እስራኤል ያድራሉ ታቦቱ ስትንቀሳቀስ ይንቀሳቀሳሉ ታቦቱ በተንቀሳቀሰበት ታቦቱ ባለበት መና ይወርድላቸዋል ታቦት ባለችበት ውሃ ከጥንጭ ይፈልቅብላቸዋል ታቦቷን ይዘው ሲነሱ ጠላት ይሸነፍላቸዋል ታቦቷን ብድግ ሲያረጓት እንደ ቅጠል ረግፎላቸው ያድራል ያሸንፋሉ ድል ይነሳሉ ታቦተ ጽዮንን ይዘው ዮርዳኖስን ከፍለው ተሻግረዋል ካህናት ታቦተ ጽዮንን ይዘው ወደ ዮርዳኖስ ባህር ሲገቡ ዮርዳኖስ ተከፈለላቸው 12 ድንጋይ ይዘው ተሻገሩ ታቦተ ጽዮንን ይዘው በኢያሱ አማካኝነት አማሌቃውያንን በሙሉ ድል ነሱ በመንገድ የገጠማቸውን አላሳልፍ ያሏቸውን ሁሉ ዋናው ጠላታቸው ቀድሞ ሙቷል ፈርዖን ነው ባህር ውስጥ ሰጥሞ ቀርቷል መንገድ ለመንገድ የሚያስቸግሯቸው ጠላቶቻቸውን ደግሞ ጽዮንን ይዘው ሲንቀሳቀሱ ይረግፍላቸዋል መጨረሻ ላይ ርስት ሊገቡ ሲሉ የኢያሪኮ ግንብ ተጋርዶ ቢያስቸግራቸው ታቦተ ጽዮንን ይዘው ሰባት ጊዜ ሲዞሩት ግንቡ ፈርሶላቸው ርስታቸውን ወረሱ ማርና ወተት ከምታፈሰው መሬት ገቡ ርስት የወረሱ በታቦተ ጽዮን ይሁላችሁ ኃጢአታቸውን ስርየት የሚያገኙ በታቦተ ጽዮን አዝመራቸው የሚባረክ በታቦተ ጽዮን እድሜያቸው የሚረዝም በታቦተ ጽዮን ባህር የሚሻገሩ በታቦተ ጽዮን ጠላት የሚያሸንፉ በታቦተ ጽዮን የጠላት ግንብ ያፈረሱ በታቦተ ጽዮን ርስት የወረሱ በታቦተ ጽዮን አማካኝነት ነው። ይህንን አድርገው ሲኖሩ በደል መጣ። ይህን አድርገው ሲኖሩ ከእስራኤል ከግብጽ ከወጡ በኋላ 400 ዓመት መላ። 400 ዓመት ከወጡ ከሆናቸው በኋላ ኤሌ የሚባል ካህን ነበረ። ይሄ ካህን መግቧቸው ሲያረጅ አፍኒን ፊናስ የሚባሉ ሁለት ልጆች አሉት። እነሱን ምሉና ዱግ ተወራጅና የበላይ አድርጎ ሾማቸው ካህናት አድርጎ።
ከመቅደሱ ውስጥ ከታቦተ ጽዮን ሶስት በደል በደሉ ባጭሩ። አንደኛ ለታቦተ ጽዮን በቀዳማይ ሰዓተ ሌሊት በርቶ በቀዳማይ ሰዓተ መዓልት የሚጠፋ መብራት ነበረ። ማታ ከምሽቱ አንድ ሰዓት ተለኩሶ ሲበራ አድሮ ማለዳ አንድ ሰዓት የሚጠፋ መብራት ነበረ። እነዚህ ሰዎች ምን አረጉ? ህዝቡ መብራት ይዞ ሲመጣ ያንን እየሸጡ እነሱ እየበሉ ለእግዚአብሔር መብራት ምን ያደርግለታል? ራሱ ብርሃን ነው ማለት ጀመሩ። ለእግዚአብሔር ምን ያደርግለታል? እግዚአብሔር ምን ያደርግለታል? እግዚአብሔር ምን ያደርግለታል? ማካል ሰውስ ምን አርጎለት ነው የፈጠረው? እግዚአብሔር ስርዓትን የሚወድ አምላክ ነው። እግዚአብሔር መብራት ቸግሮት አይደለም ጧፍ ነው ወይ ጉድ እናንተ። ፀሐይን የፈጠረው እግዚአብሔር ጧፍ ይቸግረው አይደላችሁ? እግዚአብሔር ለምንድነው? የስርዓት አምላክ የፍቅር መግለጫ ስለሆነ መብራቱን አጠፉት። ከዚያሳ ደግሞ ምን አደረጉ? መስዋዕቱ መጀመሪያ ለእግዚአብሔር ከቀረበ በኋላ ስቡ ከጤሰ አጥንቱ ከተከሰከሰ በኋላ እግዚአብሔር እሳት ከሰማይ ወርዶ ከበላ በኋላ መስዋዕቱን ከተቀበለ በኋላ ከተረፈው ስጋ ካህናቱ ይበላሉ። ከዚያ የተረፈውን ህዝቡ ይበላሉ። እነዚህ አፍኒንና ፊናስ ግን ለእግዚአብሔር ከመቅረቡ አስቀድሞ ስጋውን እየጠበሱ መብላት ጀመሩ። ሁለት የእግዚአብሔርን መብላት ወደ ሁለት ሶስተኛ ያሁን ይባሳል አሉ ሰውየው። ሶስተኛ ምን አደረጉ? ታቦተ ጽዮንን ደጅ ሊጸኑ የኦሪትን መቅደስ ሊሳለሙ የሚመጡትን ሴቶች ለኃጢአት እያታለሉ የሚጥሏቸው ሆኑ ይላል። ሰዎች የእግዚአብሔርን ቤት እንዳይሳለሙ አደረጓቸው። በእግዚአብሔር ህዝብ ከለከሉበት። ሴቶችም እንጸድቃለን ብለን መጣን እንጂ ይሄንማ ከባሎቻችን አተነዋል ብለው ከቤታቸው ቁጭ ከቤተ እግዚአብሔር መምጣት አቆሙ። ካህናቱ ለዝሙት ሲጠይቋቸው ወንዶችም እኛ እንጸድቃለን ብለን ነው እንጂ ሚስቶቻችን ልንድር ነው አትሂዱ እያሉ አስቀሩ። በእግዚአብሔር አምልኮ ከለከሉበት። ሶስት በደል። አሁን እኛ ይህንን እየበደልን ነው። ምን ያላጠፋ ነው መብራት አለኛስ ቢሆን ክነቱ መብራት ነበር። እየጠፋ እኮ ነው። ምንኩስናውም መብራት ነው። ጠፍቷል እኮ። ትዳሩም መብራት ነበር። አሁን አጥፍታችሁታል እኮ። ምንም ጨለማ የሆነ ትዳር ነው ያለ። መብራት ጠፋ። ስርዓት ጎደለ ማለት ነው። እግዚአብሔር ስርዓት ሲያጎልበት ህዝብ የሚጠፋው ስርዓት ሲጎል ነው። ምን ችግር አለው ማለት ነው። እስቲ ምን ችግር አለው በሉ። አለው እንጂ ችግር አለው ይላሉ እንዴ? ችግር አለው። አሁን የጠፋ ምን እያለ ነው? ችግር መብራቱን የምናጠፋው ምን ችግር አለው? አለው ችግር። እግዚአብሔር አድርጎ ያለውን ምን ችግር አለው ብሎ ማጉደል። አለባበስም ጠጉር አቆራረጥም አካሄድም ሴቱ ሱሪ አታልብሱ ምን ችግር አለው? እንደ አፍኒን እና እንደ ፊናስ እኔ አናት አናትሽን እያለ እንዳይጥልሽ መምላክን የምሬ ነው። ምን ችግር አለው ማለት ችግር ያመጣል። ጠጉራችሁን አስተካክሉ ምን ችግር አለው? በየሜዳው አትጋቡ ምን ችግር አለው? ምን ችግር አለው ማለት ነው ችግር ያመጣል። ምዕመናን አሁን በተለይ የከተማው ነው ቅባ ቅዱሱን በፖርሳው ይዝና ሻይ ሲጠጣ ቅባ ቅዱሱ ጣብ እያለ ነው። ኧረ ተው ምን ችግር አለው? ምዕመናን ታቦት ሲሉት ሲወጣ ከታቦቱ አትቅረቡ ምን ችግር አለው ይላሉ። ምንም ችግር የለውም። ችግር አለው። ዓለምን ያጠፋ ተዛሬ እስከ ዛሬ ድረስ ምን ችግር አለው? አጠፍ የእግዚአብሔርን በሉት። ታው ስርዓት አጓላችሁ ቅዳሴ አትሉ ምን ችግር አለው? ችግር መጣ እንጂ ምን ችግር አለው ስንኖር ነው። መግባት በማትችሉበት ጊዜ ቤተክርስቲያን አትግቡ ምን ችግር አለው? የከተማ ሰባኪ ደግሞ ምን ይላል? መምህር፣ አባ፣ ቄሴ፣ የኔታ ግዳጁኝ የሴቶች ልማድ ውስጥ ሁኜ ቤተክርስቲያን ገብቼ ብጸልያለሁ ችግር አለው? ምን ችግር አለው? ኧረ ተው ችግር አለው። ችግር አለው ነው የምላችሁ ማለት ነው። ካህናት፣ ዲያቆናት ቅዳሴ ቀድሳችሁ ኋላ እጃችሁን አትታጠቡ ምን ችግር አለው? መታጠብ ምን ችግር አለው? እግዚአብሔር የውሃ ችግር አለበት? እግዚአብሔርን አሁን እኔ ቆረብኩና እንግዲህ እጄን ስታጠብ ክርስቶስ ሊታጠብ ነው ጋር። ለዚህማ ሊቅ ነው ሌላ ያውለት እንጂ ለተንኮል ተመልከቱ። ተመልከቱ ምንድን ነው የምለው ኤርሚያስ የሚለው ነገር አለ። ለተንኮል ጠቢባን ናቸው ይላል። ለከይሰ ጠቢባን ሙንቱ ለተንኮል ይራቀቃሉ ያለ ምን ቻግራል?
ቆርባችሁ ከሰው ጋር አትነጋገሩ ወይ ሳቀምሽ ምን ችግር አለ? እያንዳንዱ ነገር ምን ችግር አለ እየተባለሽ ነው የምታልቀው ማለት ነው። ስለዚህ እግዚአብሔር ተሰውን ስራ ጥንቅቅ አርጎ ማድረግ ለእግዚአብሔር ሳታመጡ መጀመሪያ አትብሉ ተባለ። መጀመሪያ እግዚአብሔር ደርሶት ኋላ ብሉ ተባለ። ምን ችግር አለው? በሉ እነሱም ይበሉ። ቤተ መቅደሱን የዝሙት መናኸሪያ አደረጉት። ምን ችግር አለው? አሁን ደግሞ ያመጣው ደግሞ አለ ሰው ደግሞ አንድ ሴትና አንድ ወንድ እሺ ዲያቆን ቢሆን እሺ ኋላ የሚያገባት ከሆነ ከጋብቻ በፊት እንደው ቢገናኝ ምን ችግር አለ? አለ እንዴ ያላውን ደግሞ እኔ አሁን ሴቱም እንደው ዛሬማ ማፈር እኮ ተቷል መምለክ አዛኝ አሁን አንዲት ልጅ ደውል አንድ ጊዜ አለች ምን እንደረች አንድ ሰው አንድ ዲያቆን ነበረው አላ እኔ ጋር ስተት ገጠመን እሺ አሪ አስቱ ዲያቆን ሆኖ ቢቀጥል ምን ችግር አለ? አረ እንዴው ከድረስ ነውና ኦ ወይ ለሱ እኮ ነው ማምላክ ምን ችግር አለው? አለው እንጂ ሰምታችኋል? ሰምታችኋል? እስቲ ቆይ ልንገራችሁ አንድ ጥያቄ። ማር ጥሩ ነው አይደለም? ጥሩ ነው አይደለም? አሁንላችሁም ቅዳሴ ያበቃ አንዳንድ ማንቆርቆሪያ ጠጅ ባጠጣችሁ ጥሩ ነው አይደለም? ግን እዚያች ላይ አንዳንድ ብልቂያት መርዝ ብጨምርባት ምን ችግር አለው? ምን ችግር አለው? በሉ መልሱ እንጂ ይገላል፣ ይገላል፣ በሉ ይገላል። ምን ችግር አለው? ዝሙትና ክህነት አንድ ላይ ሄዱ ችግር አለው እንጂ ራሱን የቻለ እኮ ነው በእውነቱ ማለት ነው። ምን ችግር አለው ይባላል? ነውር ነው በእውነቱ። እባብ ብበላ ምን ችግር አለው አይባልም። ስለዚህ ሁሉም ስርዓቱን ጠብቆ ይሄዳል። ለእግዚአብሔር የሚሆነው መጀመሪያ አስራት አውጥታችሁ ኋላ ብሉ ተባለ። ምን ችግር አለ? ስለዚህ እግዚአብሔር ምን ችግር አለው ከማለት ይሰውረን። ጾሙን እስከ 9 ሰዓት ጾም ምን ችግር አለው? 7 ሰዓት ነው የሄደን የለም ችግር አለው? ኋላ ችግር አለው ሊነግራችኋለሁ። እግዚአብሔር አትብሉ ሲላችሁ ከበላችሁ ብሉ ሲላችሁ ትጾማላችሁ። ምሬን እኮ ነው። ዳ በድህነቱ ጊዜ ያግበሰብስ ያግበሰብስና ሀብታም ሲሆን ስኳር ንቅ ኮሌስትሮል ንቅ ምኑን ይብላ ቆልጭ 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 እያለ መቁለጭ ነጭ ችግር ያለው ነጭ። የድሮ ምን ችግር አለው? ኋላ ችግር አመጣ። አሁን የሚበሉ አሁን የእግዚአብሔርን ቤተ መቅደስ እየዘረፉ የሚበሉ በእግዚአብሔር መቅደስ ላይ ዝሙት የሚሰሩ እናንተ ማለት ናቸው። ዝሙት የሚሰሩ የእግዚአብሔርን ስርዓት የሚያጓድሉ ከስርዓት ይቀነስ የሚሉ እነዚህ ሶስቱ አገር ያጠፋሉ። አንደኛ የእግዚአብሔርን መብላት፣ ሁለተኛ የእግዚአብሔርን መቅደስ በርኩሰት ማርከስ፣ ሶስተኛ የእግዚአብሔርን ስርዓት መቀነስ፣ እግዚአብሔር ይበቃናል ብሎ ስርዓት ማጉደል። ስለዚህ አገር የሚቀሰፈው ስርዓት ሲጎድል፣ መቅደስ ሲረክስ፣ እንደገና ሳምን ሲሆን ነው። የእግዚአብሔርን ድርሻኛ ስንበላው በእነዚህ ምክንያት እግዚአብሔር ጠላት አስነሳባቸው። ኤሊን እግዚአብሔር ምን አለው? ተው ልጆችን ምከር አለው። ምከር ልጆችን አለው። ምን አለ? እንቢክሙ ደቂቀ እንቢክሙ ልጆቼ፣ የምሰማው ነገር ጥሩ አይደለም፣ ጥሩ አይደለም፣ ያለዚህ ጥሩ አይደለም ልጆቼ። ለማበሰ ሰው ላይለ ቢጹ ማበ እግዚአብሔር ይጸልይ ሎቱ፣ ወለማበሰ ሰው ላይለ እግዚአብሔር ማበ መኑ ይጸልይ ሎቱ። ግራ ንግግሩ ጥሩ ነው። ሰው ከሰው ጋር ቢጣላ ከእግዚአብሔር ያስታርቁታል፣ ወደ እግዚአብሔር ይጸልዩለታል። ሰው ከእግዚአብሔር ጋር ከተጣላ ግን ወደ ማን ይጸልዩለታል? አላቸው። ውሃ ቢያልቅ በምን ይውጡ? ምላጭ ቢያጡ በምን ይበጡ? ወዴት ነው? ተው ተው አላቸው። ተው ምከራቸው፣ ከሹመታቸው ሻራቸው አለው እግዚአብሔር። ዝም ምን አደርጋለሁ? መቼስ የልጅ ነገር እያለ ዝም አለ። ስለ ጽዮን ዝም አለ፣ ዝም አለ ስለ ጽዮን። ነው እግዚአብሔር ፍልስጤማውያንን አስነሳ። ፍልስጤማውያን መጡና ጦርነት ገጠሙ። እስራኤል እንቅጠም እንቅጠም፣ እንግዲህ መቼስ ወንድ ይሉን ሴት ይሉን ብለው ገጠሙ። 4000 ሰው በአንድ ቀን አመድ ሆነ። ተመልከቱ። ለምን አውደቀነ እግዚአብሔር ውስጥ ወደ ኤሎፍሊ? እግዚአብሔር ለምንድን ነው ወደ ኤሎፍላውያን አሳልፎ የሰጠን? ይኸውላቸው ሰሙ። እግዚአብሔር በሉ ለምን አሳልፎ ሰጠን? በሉ መልሱ እንግዲህ ስሙ። ለምንድን ነው አሳልፎ የሰጠን? ታቦት ሳንይዝ ዘምተን ነው። ድሮስ አባቶቻችን ታቦት ይዘው ተዋግተው እኮ ነው ያሸነፉ። ታቦት ሳሚቱ ነው ታቦት ዚያን ትምጣ ትምጣ። ከዚያ በኋላ
እግዚአብሔር አፍኒንና ፊናስ እንዲሞቱ ስለፈለገ ታቦቲቱን አምጧት ሚል ሐሳብ አስነሳባቸው ይላል። እና ጅሬ ልብሰ ተክህኗቸው ደብሰው አክሊላቸውን ደፍተው ልብስ የማይሰውሩ ይላል። ንጹህ ካህን መስለው ጥላቸውን ንዙ ይርከክ እያሉ ታቦታቸው ይዘውት ሰው መሰል ብዙ ወደ ጦርነት ብዙ ወደ ሳ ምን አረገ? አሃ በአንድ ጊዜ 30 ሺህ የእስራኤል ሰው አመድ ነው ተሸነፈ ረገፉ። ምን አደረገ ጊዜ ወለሳ? አፍኒንና ፊናስን በሰይፍ አላቸው። ታቦተ ጽዮን ከመሬት ወደቀች። እግዚአብሔር ሲጣላ እንኳን ከመሬት ያለውን ህዝብ ታቦት የተሸከመውን ሰውዬም እንዲታረድ ያደረገ ስርዓቱ ሲጣስበት ማለት ነው። ለምን አሁን መናፍቃን ያነሱላችኋል? ለምንድን ነው ታቦት? እሺ ታቦት የእግዚአብሔር ኃይል ካለበት ለምን ሲሰረቅ ዝም ይላል የሚል ጥያቄ ይነሳል። ለምን ሲሰረቅ ዝም ይላል? ለምን ተመልከቱ፣ ታቦት የተሸከመው ሰውዬ በድንጋይ ሲደበደብ እስቲ ታቦት ለምን ታምር አያደርግም? በደለኛ ስለሆነ ሰውዬው። ታቦት የሚሰረቀው ቤተ መቅደሱ ሲቆሽሽበት ነው። ቤቱ ሲረክስበት ውሰደኝ እነዚህ ከሚቀድሱ ሌሎች ሊረግሙን ይሻለኛል ይላል። ታቦቱ አውጣኝ ከዚህ ቤት ይላል፣ አሰርቀኝ ይለዋል እግዚአብሔር። ከዚያ በኋላ ተመልከቱ፣ ታቦቱ ውሰዱኝ ይላል፣ ይሰረቃል። ሌባ ይመጣል ይወስደዋል። አጅሬም እነ እንትናም ቢሆኑ እነ ገሌም ቢሆኑ ተሸክሞ ሲሄዱ ጭልጥ ታቦቱ። ድሮ ጥሩ ጥሩ ካህናት ሲሸከሙት አለት የሚለው ታቦት፣ ዛሬ ግን እነ አማሌቃውያን መጥተው ሲሸከሙት ጸጥ ይላል። ጠላውን አሰምሩ። ለምን? ቤቱ ከነዚያ ሰዎች የባሰ ስለሆነ፣ ቤቱ ከነዚያ ሰዎች ስለባሰ የዚህ እናንተ ውሰዱ። ማናቸው ዝክር ተጠርተው ደው እንዲ ቢቀምሱ ዝም ውሃ ነጠለዋል። የውሃ ውሃ ምን አለ ቃሃሏል። ቃህን አልጠጣም የዚህ ማሉ ይባላል። በእውነት ማለት የዝሙትና አይዛብ ሳሉ አይደለም የበደል የሌብነት ማነሱ ሳሉ አይደለ። ታቦቱ ራሱ ጌታ ወይ እንድሰረቅ አርገኝ ብሎ ለእግዚአብሔር ያመለክታል። ሄድ ታቦተ ጽዮን ሄደች። አዚያ በኋላ እነሱ ሞቱ። ኤሊሳ ምን አለ? ጽዮን ቤተ እግዚአብሔር ሲደፈር ለሹመቱ ብሎ ለልጆቹ ብሎ ቤተ እግዚአብሔር ሲደፈር ዝም ብሎ አስራቱን እየተቀበለ እየበላ ነበርና አንድ ሰው ከጦርነቱ መጣ። ከየት መጣ? ከጦር ሜዳ መጣ። ወይ ምን ሆነ? ልጆቹ ሞቱ። ታቦተ ጽዮን ተማረከች። አይ ልጆችስ ብመክራቸው አልሰማ ብለው ነው። አስራቱን በኩራቱን ተቀብዬ በልቼ ጠጥቼ ከብሬ ነግሼ የምኖርባት ጽዮን እንዴት ተማረከች ብሎ አዳንቄ ያለቅሳለሁ ብሎ ገምሸርሸር ሲል ምን አደረገ? ከገዛ ወንበሩ ወደቀና የገዛ ጎን አጥንቱ ወግቶ ገደለው ይላል። ከእንዲህ ያለ ሞት እግዚአብሔር ይሰውረን። ስለ ጽዮን ዝም አልልም። ስለ ቤተ ክርስቲያን እያወቀ ዝም ያለ ሰው የገዛ ወንበሩ ገልብጦ ይጥለዋል። ስርዓት ሲጣስ፣ ቤተ ክርስቲያን ሲጠፋ ፈርቶ አፍሮ ዝም ያለ ሰው ይቀሰፋል። ስለ ጽዮን ዝም በማለቱ እሱ እኮ አልበደልም። ሰው ባይበድልም ጥፋት ሲጠፋ ዝም ያለ ሰው ይቀሰፋል። ሹመቱ አይጠቅመውም። ኋላ ሀሳብ እሱም ተቀሰፈ፣ ልጆቹም ሞቱ። ታቦተ ጽዮን ተማረከች። እነሱም እቃ የሚኮሩባት ታቦት ይች ነበረች፣ አመጣናት እንግዲህ አሉና ነይ ስገጅ እንግዲህ ለዳጎን ብለው ከዳጎን ቤት አስገቧል። ከዳጎን ቤት ዳጎን አይሰማ አያይ ብሎ ሽትር ብሎ እንዳንዳንዱ እንደኛ ዘመን ሰው ማለት ነው ልብስን ለባብሶ ወርቁን አንቆጥቁጦ የሚጤስለትን ዕጣን አያሸት፣ የሚቀርበው ነገር አይበላ አይናገር፣ ጸሎት አይሰማ፣ ምረት አይሰጥ፣ ዝም ብሎ በግ የሚያስፈጅ ነው ዝም እዚያ ተጎልቶ። ኋላ ታቦተ ጽዮን አመጡና ስገጅ ልቅ ለዳጎን ብለው እታች አኖሯል። እዛች ዝቅ አርጎ ኋላ በበነጋው ሲመጣ ደግሞ አምላክ በበነጋው ሲመጡ ዳጎን ሰላም ላንቺ ይሁን ጽዮን፣ ሰላም ላንቺ ይሁን፣ እኔ ትቢያ ነኝ አንቺ ነሽ ታቦት ብሎ ከእግሯ ስር ተደፍቶ አገኘት። ታቦተ ጽዮን ቀጥቀጣው ማለት ነው። ኋላ አይ አምላካችን እንዲሁ ትናንተ ታችን ያኖር ነው እንዲ ረስተ ነው ነው ወይስ ማን አወረደው ብለው መልክ ሰው ደግሞ ከፍ አድርገው ደግሞ አስቀምጠው ተሩ ነው። እሺ በሁለተኛው ቀን ጽዮን አልተንቀሳቀሰች ያለችበት ሁና እሷ ከፍ ብላ የዳጎንን ግራ እጁን ለብቻ ቆርጣ
ቀኝ እጁን ለብቻ ቆርጣ አንገቱን ለብቻ ቆርጣ ዝም ብሎ መለላውን ቆሞ አገኙት ማለት ወድቆ መለላውን ተከስክሶ አገኙት አይ እንደዚህ እንደው አምላካችን አዋረደችብን ምን ያለሽ ናት አያብሎ እንዴት ይሻለናል ምን እናድርግ ሲታወቁ በዚህ ደንቃቸዋል አለችና ጽዮን ምን አረጋቻችሁ የሁሉንም አካላቸውን መከዳ መከዳ ሳስራ አሳበጠችባቸው ሰው በሙሉ አበጠ አይደለስ ነው ኩላን ታድበል ብሎ መራ መረቀተ አይጠጣ አይበላ ሰው ሁሉ እንደ ቅንቡርስ ተድበለበለ አበጠ ያገሩ ሰው በሙሉ ህፃን የለ ሴት የለ ወንድ የለ አበጠ አረ ምን እናርግ ሲሉ ደግሞ ያው ያበጠው የሚበላው እንዲያጣ ደግሞ እግዚአብሔር ያይጥ ሰራዊት አምጥቶ ደፋበት ያይጥ ሰራዊት አይውላችሁ እስቲ የጌታችሁ አይጥ ያለባችሁ እጃችሁ ነው ተማምላክ አውጡ አይጥ ያለባችሁ እኔ አውጡ ነግሬያችሁ እንዳትዋሽ ሌባናችሁ ማለት ነው እነዚያ ሰዎች እኮ ይውላችሁ አይጥ የመጣባቸው ታቦት ሰርቀው ነው ወላዲት አምላክን የማይሰርቅ ሰው አይጣ ቤት አይመጣም ሰርቃችኋል በቃ ሌዎች ናችሁ ማለት ነው አይት እኔ ነግሬያችኋል አሁን ወደፊት አሁን እንግዲህ ወደፊት ከቤታችሁ ያው እንደው ዝክር ተጠርቼ መጥቼ አይጥ ካገኘው ሊያማ መሆናችሁ በዚህ አረጋግጬ አዳለሁ ማለት ስለዚህ ከዛሬ ጀምሮ መስረቅ እናቁም አናቁም በሉ አንሰርቅም በሉ ስለዚህ ሊያማ መሆናችሁ በአይጥ ታውቋል አይጥ ያለባችሁ ሰዎች ሊያማ ናችሁ ውሸታም ናችሁ ቀጣፊ ናችሁ ተንኮለኛ ናችሁ ማለት ነው አይጡን ያጥፈላችሁ አይጥ ምንድነው ስራው እናንተ ራሳችሁ አይጡ ናችሁ ሆነ አይጥ ዝም ብለ አንንም መብላት ይወላችሁ ስጋበል ሳርበል እና ምንድነው ለምን ሳይሱ ሁለበል ይለዋል በሶስት ከምባል ስጋበል በሉ ሳርበል እሺ አንበሳ ምን በል ነው በረሳ አይጥሳ ሁለበል ይወላችሁ ጫቱንም ምኑንም የሚቀምሰው አይጥ ነው ይሄ ሁለበል ነው አይጥ ሳይመርጥ የሚበላ ያልተፈቀደለትን የሚበላ አይጥ ስራ የብላ የተቀደሰ ነገር መብላት ትወዳለች አሁን በገና ቢኖር ቆማንጣው ነው የምትታደር ደግሞ ዛሬስ ብላ ብላ ይነቃችሁ ብላ ቤተክርስቲያን አቃቤት መግባት ሲጀምር አስባለች አለው ነው እንግዲህ አቃቤትም እየጀማመራት ነው እነማን ሊባውን እኛም ሊባውን ማለት ነው እንግዲህ ደግሞ መቅደስ ልገባ ነው እንዳትል እግዚአብሔር ይጠብቃት ይሁላችሁ እኔ መቤቴ ከልቤ ነው እኔ ከክርስቲያንነት የአይጥ ወጥመድ ባገኝ ውርደት አቡነ ዘበሰማያት ብላችሁ አይጥ ማጥፋት አለባችሁ እየሰረቅን ነው አይጥ ያንጋጋብን አይጥ ሰራዊት አመጣና ዛሬ የሰው አይጥ በስቶ ነው መከራ ይገባል አይጥ አመጣባቸው ምን እናድርግ ሬች ትሄድልን ፈጀችን እኮ አሉ ወደ ጌት ወደሚባል ሀገር ሰደዷት በዚያም ፈጀችባቸው ወደ አስቀሎና ወደሚባል ሀገር ሰደዷት በዚያም ፈጀቻቸው ወደ አቃሮን ወደሚባል ቦታ ሰደዷት በዚያም ፈጀቻቸው አምስቱ ስታሸንፍባቸው ምን እናድርግ ተባለ አይ እንዴት እንግዲህ እቺን ጽዮንን ጠንቋዮች በሙሉ ተሰበሰቡና እናንተ እስቲ እንግዲህ አምስት ነገስታት ተሰብስበው ጽዮንን ማሸነፍ አቃታቸው ማላክን ተመንገዱ አምስት ነገስታት ሰራዊት አላስከተለች ወራላሲያል አለዘመተች መሳሪያ አሪያዘች ጋሻ አላስታጠቀች ጽዮን ብቻዋን አምስቱን ነገስታት በሙሉ አንቀጠቀጠቻቸው ጽዮንን ያዘሰው ብቻውን ያሸንፋል ከዚያ በኋላ ተመልከቱ ምን አደረጉ ጠንቋዮች ተሰብስበው ኑ አረ እቺ ጽዮን የምትባል የእስራኤል አምላክ ታቦት መጣ በጠበጠችን ባካችሁ አላቸው እስቲ እንግዲህ ምን ገብርላችሁ ጠንቋዮች አንዳርጉን የለም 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 ዝም ብላችሁ ጽዮንን አገሯን ካልሰደላችሁ አገር ሰላም አይሆንም አሉ ጠንቋዮች ከዚያ በኋላ ተመልከቱ አያችሁ ታቦት ይሰረቅ አትደነቁ የሚሰረቀው አንደኛ ሀቤቱ ያሉትን ልክስክሶች ለማጥፋት ነው ሁለተኛ ደግሞ በዚያ ሀገር ዶ ደግሞ ትዕቢተኞችን አመድ አድርጎ ለመምጣት ነው ከዚያ በኋላ ሄደና ምን አደረጉ ተመልከቱ አይጥ ስላመጠጣችሁ የወርቅ አይጥ አሰሩና ስጧት እናቴ እባክሽ እባክሽ አይጡን አቁሚልን ብላችሁ የወርቅ አይጥ አሰሩና ስጧት ተባለ የወርቅ አይጥ ተቀበለች እጅ መንሻ እኮ ነው የወርቅ አይጥ ማለት ተቀበለች እበጡ እንዲጎልላችሁ እበጡ መከዳ መከዳ ቀዳል መስሏችኋል
የበር ግማሽ እኮ ነው። አባቱ ተድባድ ብሎ ስለሆነ ያበጠ ሰው ብቻ ነው የሚያውቀው መከራው። ያንን ይለቅላችሁ እበት እበት የሚያል ወርቅ ስትወጣው ያንን አሰሩ። ሰረገላ ተሰራላት፣ አዲስ ነው ጣውት ያነካው። አዲስ ሰረገላ ተሰራላት። ከዛ ሁለት አንዳንድ ጥጃ የወለዱ ሁለት ጊደሮችን አምጡ ተባሉ። እነዛ ጊደሮች መጡ። እነዛ ጊደሮች ሰረገላውን ተሸከሙ። ከዚያ ላይ ታቦተ ጽዮን ከዚያ ላይ ተቀመጠችና በወርቅ ታጅባ ስደዷት ተባለ። አምስት ነገስታት በኋላ ሆነው ጥጆቹ ዘወር ሳይሉ ጊደሮቹ ጥጆቻችን ሳይሉ ሳይጮሁ ቀጥ ብለው ታቦተ ጽዮንን ይዘው ሄዱ። ከዚያ ሄደው በምድረ በዳ የዋያን ካህናት አገኟት። ተቀበሉና ጊደሮቹን አርደው ሰረገላውን ፈልጠው ጊደሮቹን መስዋዕት አደረጉ። ታቦተ ጽዮንን ተቀብሏት እነሱም ፍልስጤማውያንም ተመለሱ፣ ቁስላቸውም ዳነላቸው። ከዚያ በኋላ ተመልከቱ 7 ዓመት በበረሃ ተቀመጠች። 7 ወር ተቀምጣለች። 7 ዓመት ይቅርታ ተቀምጣለች። በኋላ ደግሞ እንደገና ተቀምጣ ደግሞ ከዚህ ተነስታ ደግሞ ወደ አሚናዳብ ቤት ሄደች። በዚያ ደግሞ 20 ዓመት ተቀምጠች። 20 ዓመት ተቀምጠች። አሁን ከቤት ሰው ወጣ። ማን ወጣ? ከቤተ ክህነት ሳሙኤል ወጣ፣ ከቤተ መንግስት ዳዊት ወጣ። ሁለቱ ሲደርሱላት ቤቷን ዙራ መጣች። ይኸውላችሁ እግዚአብሔር ከቤታችን ሰው አውጥቶ ክብራችን ይመልስልን። ከቤት ሰው ሲወጣ እግዚአብሔር ክብር ይመልሳል። ቅን ሰው ሲገኝ፣ ከመቅደሱም ሰው ሲገኝ፣ ከመንግስትም ሰው ሲገኝ የሀገር ክብር ይመለሳል። ከመቅደስም ሰው ሲጠፋ፣ ከቤተ መንግስትም ሰው ሲጠፋ ሀገር ይፈርሳል። እግዚአብሔር ሰው አያጥፋብን። ሰው ሲወጣ መቅደሱ የመቅደሱ ክብር ተመለሰ። መቅደሱ ሲነጻ ታቦቱ ተመለሰ። መጣች። ከዚህ በኋላ በዛሬው ዕለት ታቦተ ጽዮን መጣችና በቅዱስ ዳዊት ዘመን ቅዱስ ዳዊት አዘጋጅቶ ሂዶ ተቀብሎ ይዟት መጣ። ቅዱስ ዳዊት ዘይሐይድ ዓይነ ይላል። ዓይን የሚያንጸባርቅ የወርቅ ኤፉድ ለብሶ፣ የወርቅ ግምጃ ለብሶ፣ የወርቅ ዘውድ ለብሶ ንጉሱ ከዙፋኑ ወርዶ ለታቦተ ጽዮን ዘመረላት፣ ሰገደላት። በሌልታ በግርግዳ መጣች። ከዚያ በኋላ መጣ። ስትመጣ ዘንበል አለች። ዘንበል ልትል ልትወድቅ ነው መሰል ብሎ አንድ ኦዛ የሚባል ሰው ነው ደገፍ አረጋለሁ ሲል መልአክ መጥቶ ቀኝ እጁን በሰይፍ ይኸውላችሁ። አሁን አንዳንድ ምዕመናን በየዋህነት ታቦቱ ያለፍ ሲያልፍ እንዲነካችሁ ጠጋ ጠጋ ብላችሁ የምትቆሙ ሰዎች አላችሁ። ይሄ ያስቀስፋል። አሁን እንግዲህ ታቦቱ ሲገባ አሁን ውስጥ ያሉት ሰዎች ይሰማቸዋል? ይሰማሉ? ውስጥ ያሉት ይሰማሉ? አሉ ትሰማላችሁ አይደል? እየሰማችሁ ነው መሰል። ስለዚህ አሁን ታቦቱ ሲገባ አሁን አንዳንድ የዋህ እናቶች ጨርቃቸውን ያነጥፋሉ። አንዳንዶች ደግሞ ምን ያደርጋሉ መሰላችሁ? እንደው ታቦቱ እንደመታከክ ብሏቸው እንዲያልፍ ጠጋ ይላሉ። ይሄ ያስቀስፋል። የወላድ መካን ነው የሚያደርገው። እድሜን ያሳጥራል። ከታቦት አትጠጉ ተጠግተው እንዲያውም እኮ ዛሬ ቦታውም ሩቅ ሆኖ ቦታም ድህነት ኖሮ ነው እንጂ በምዕመናንና በታቦቱ መካከል 2000 ክንድ ርቀት ይኖር ነው የሚለው። ስንት ክንድ ነው ያልኳችሁ? 2000 ክንድ። በተለይ ደግሞ ዛሬማ የከተማ ባለሀብቶች እንደሆነ ቤተክርስቲያኑ ሲሰራ 10 ሺህ ብር 20 ሺህ ብር እንደ መስጠት ያደረጉት እንደ ጳጳስ ያደርጋቸዋል። አብረው ነው የሚዞሩ። እንዲያውቁ ይገርማቸዋል እኮ። ይህ ነውር ነው በእውነት ነው። ወረዱ እንግዲህ ነግሬያቸዋለሁ። እዚህ ጠጋ ጠጋ ያላችሁት ሁሉ ምዕመናን እኔ ከአሁኑ ጀምሮ ብትወርዱ ይሻላችኋል። ውረዱ ውረዱ። አሁን በዚህ ያላችሁት ሁሉ ውጡ። አሁን ውጡ፣ ንውረድ። በዚህ ያላችሁ ምዕመናን ከዲያቆን ውጭ ውረድ፣ ነውረድ፣ ውረድ። ሴቶችም ወንዶች ወደታችሁ ውረዱ። ጨርሻለሁ። በእርግጥ ትምህርቱ አንተ ውረድ፣ ውረድ። ለራሳችሁ ብዬ ነው የማምላክ። ውረድ። ሽማግሌ ብትሆን ወጣት ብትሆን ቅስና ከሌለ እዚች አካባቢ ውሩ፣ ውረዱ። አሁን ውረዱ፣ በሉ ውረዱ። አሁን በሉ ውረዱ። እኔ 20 ደቂቃ ሚፍች ውረዱ፣ ውረዱ፣ ወደታች፣ ወደታች። ዲቁና የሌለው ሰው ውረዱ፣ ወደታች፣ ውረዱ። በሉ እኔ ባላያችሁ የሚጨነቅ እግዚአብሔር ያችሁ። ብትወርዱ ባትወርዱ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ደግሞ ይኸውላችሁ፣ አንደኛ የሚቀሰፍ ከታቦቱ ቀረብ ያለ ሰው፣ ሁለተኛ ደግሞ ምን ያደረገ ሰው መሰላችሁ? ምን ያደረገ ነው? አንዲቱ ደግሞ ጅኗን እንዲህ እነዚህ ሰዎች ለታቦት እልል የሚሉ አለች። ደግሞ ያች ማናት? ሜልኮል ናት። ታቦት እልል ማለት ምንድን ነው? ማህፀኗን ዘጋው እግዚአብሔር። ለታቦት እልልታን፣ ለታቦት የሚቀር ማህሌትን
የሚታች ሰውና የሚነጥፍ ሰው ታወት ሲዞር ታወት ሲወጣ ተገትራ በመስኮት በመስኮቱ አይዳው እንዲብለት ከስር ያለች በመስኮቱ ተሳለቅ ነበር እግዚአብሔር እስከምትሞት ድረስ ማይጸናን ዘቀው እግዚአብሔር ከዚህ መቅሰፍት ይሰውራችሁ ታወት ሲወጣ አትቁሙ የቻላችሁትም ወደል ባሉ እንድትብላችሁ ተገትራችሁ ወጥዩ እልል ማለት ማመስገን እጅ መንሳት ብናከብረው ያከብረናል እኛ እግዚአብሔር ክብር አይቀርበትም በታቦቱ ላይ ያለ እግዚአብሔር ነው ንጉስ ለተሳፈረበት መኪና አቋን እኮ እጅ ተመሰላችሁ እንኳንስ እግዚአብሔር ለሰረገላው ይሄ ነው በታቦቱ ላይ እግዚአብሔር አለ ስለዚህ ወን ዝም እንዳንል አምላክ ቅዱሳን ይርዳን አዲያ እግዚአብሔር ያሳያችሁ ክርስቶስ ያመልከታችሁ መና ላወረደች ባይር ለከፈለች ጠላት ለደመሰሰች ርስት ላካፈለች ውሃ ላፈለቀች ለታቦት እልል ይባላል ሌላ ይባላል በሉ ለልበሉ አሁን ለታቦት ስለዚህ ተመን ስለዚህ ስለጽዮን ዝም አለልም በርስቱ ሁላችሁ ምን አለልም አመሰግናለሁ ታቦት አታመስግኑ የሚላችሁ ሰው ካለ ለታቦት እልል አትበሉ ካላችሁ የሚላችሁ መናፍቅ ብታገኙ ምንድነው የምትሉት መልሳችሁ ስለጽዮን ዝም አለልም በሉ ስለጽዮን እና ንባል ወልድ በሉ በሉ አዎ ስለጽዮን ዝም አይባልም ደሞኛ ኢትዮጵያውያን ምን ይመስላችኋል ይቺ ታቦት እግዚአብሔር በእጁ የሰጣት ታቦት ምን ሆነ መሰላችሁ እስራኤል ኖረች እስራኤል በደሉ ኢትዮጵያዊቷ ንግስት ማክዳ ሄደች ሰሎሞንን ጠይቃ መጣች ከሰሎሞን ባጭር ቃል ሚሊክ የሚባል ጽንስ ልጅ ጸንሳ መጣች ከተዋላ ያ ልጅ አደገ ወደ አባቱ ላከችው ታቦተ ጽዮን ወደ አባቱ ከላከችው በኋላ ንጉስ አደረገው ሰሎሞን አይ እንዴትኛ ለሁለት ንጉስ እንገዛ አሉ ስንሳት ነው አይ በቃ እዚህ ላይ እናቆማለን እቺ ልጨርስና እናቆማለን ወደ ቅዳሴ እንድንገባ ጨረስኩ እሺ ስለዚህ ሰሎሞን ልጁን ቀምቶ አነገሰው ኢትዮጵያዊን ነው እስራኤል ምን አሉ እኛ ለሁለት ንጉስ አንገዛም አሉት ይሄን ወደ አገሩ ስደድ ልጅህን አሉት እንግዲያማ ወደ ኢትዮጵያ መሰደው ከሆነ ወደ አገሩ ሁላችሁም የመጀመሪያ ልጃችሁን ስጡኝ የመጀመሪያ ልጃቸውን ሰጡ የመጀመሪያ ልጃቸውን ሰጡት ሌሊት ለሊቀ ካህናቱ ቅዱስ ሚካኤል ተገልጦ የታቦተ ጽዮንን መቅደስ እኔ ከፍትልሃለሁ አንተ ታቦተ ጽዮንን ወደ ኢትዮጵያ ይዛሃት ሂድ አለ ከዚህ በኋላ ተመልከቱ አምደ ብርሃን እየመራቸው በቀዳማዊ ምኒልክ አማካኝነት ታቦተ ጽዮን መጣ ህዳር 21 ቀን ኢትዮጵያ የገባችበት ቀን ነው ስለ ጽዮን ዝም አለልም ኢትዮጵያ ወላችሁ ከዚያ ታቦተ ጽዮን መጣች ጣና ቂርቆስ ተቀምጣለች ወደ 600 ዓመት ሲሰዋበት የነበረ ቦታ ነው ጣና ቂርቆስ ተቀምጣለች ጎጃም ወርቅ ለማርያም ተቀምጣለች ወሎ ውስጥ ደግሞ ተድባበ ማርያም ትባል ቦታ ተቀምጣለች መጨረሻ ላይ አክሱም ጽዮን አሁንም አለች የጽዮን አምላክ ኢትዮጵያን አንድ ያድርግልን ንበጠብጠንን ሰይጣን ዳጎንን እንደቀጠቀጠችው አክሱም ያለችው ጽዮን የሚያባላንን ዲያብሎስ ተቀጥቅጥልን በሉላችሁ ተቀጥቅጥልን ሰላምን ትስጠን ታቦተ ጽዮን እናታችን ስለዚህ ስለ ጽዮን ምን አንልም ስለ ኢየሩሳሌም ሳ አሁን ልትበሉ ማምላክን ምመናን አንድ ደስ የሚል ነገር ልንገራችሁ ድሮ ኢየሩሳሌም ማለት የሰላም ሀገር ማለት ነው ጽዮን ያለችባት ሀገር ሰላም ናት ስለዚህ ምን ተባለች የሰላም ሀገር ዛሬ ግን ታቦተ ጽዮን ኢትዮጵያ ስላለች ኢትዮጵያ ኢየሩሳሌም ሆናለች እንኳን ደስ አላችሁ ኢትዮጵያ ኢየሩሳሌም ናት ኢየሩሳሌም ማለት ሀገሩ ለንጉስ አብይ የንጉስ አብይ የታላቁ ንጉስ የእግዚአብሔር ሀገሩ ኢትዮጵያ ናት ዛሬ ኢየሩሳሌም እስራኤል አይደለችም እስራኤል ዛሬ ኢትዮጵያ ናት በዚህ ትደነቃላችሁ ባጭር ቃል ቀድሞ ታቦተ ጽዮን ወደ ኢትዮጵያ መጣች ኋላ እውነተኛይቱ ጽዮን ድንግል ማርያም ወደ ኢትዮጵያ መጣችልን ቀድሞ ቆይ እንግዲህ ለልታታው ረፍዷል ተቀላችሁ አንዚው አላትላችሁ ቀድሞ ልብ ብላችሁ ሰው በ3 ደቂቃ
ቀድሞ አስሩ ቃላት የተጻፉባት ታቦተ ጽዮን ኢትዮጵያ መጣችልን ኋላ ደግሞ እውነተኛው አካላዊ ቃል በማህፀኗ የተቀረጸባት እናታችን ድንግል ማርያም ኢትዮጵያ መጣችልን የእግዚአብሔር የቃል ኪዳኑ ታቦተ ጽዮን ኢትዮጵያ መጣች የእግዚአብሔር የቃል ኪዳኑ እናት እውነተኛይቱ ታቦት ድንግል ማርያም ኢትዮጵያ መጣችልን ከማይነቅዝ እንጨት የተለበጠችው ታቦተ ጽዮን ኢትዮጵያ መጣች ሞት የማይለውጣት ድንግል ማርያም ኢትዮጵያ መጣችልን ውሃ የምታመልቀው ጽዮን ኢትዮጵያ መጣች የህይወት ውሃ ያፈለቀችው ድንግል ማርያም ኢትዮጵያ መጣችልን መና ከደመና የምታወርደው ታቦተ ጽዮን ኢትዮጵያ መጣችልን የህይወት እንጀራ ያመጣችልን ድንግል ማርያም ኢትዮጵያ መጣችልን ዳጎንን የቀጠቀጠችው ጽዮን ኢትዮጵያ መጣችልን ዲያብሎስን የቀጠቀጠችው ማርያምም ኢትዮጵያ መጣችልን ኢትዮጵያ እውነትም ኢየሩሳሌም ስለዚህ ስለ ድንግል ማርያም ስለ ታቦተ ጽዮን ስለ ቤተክርስቲያን ስለ መንግስተ ሰማያት ዝም አንልም ማርያምን አታመስግን የሚለው ካለ እንቢ ስለ ጽዮን ዝም አልልም በሉላችሁ በሉ ቤተክርስቲያንን አታመስግን የሚለው ካለ ስለ ጽዮን ታቦተ ጽዮንን አታመስግን የሚለው ካለ ስለ ጽዮን ጽዮን ስላለችባት ኢትዮጵያ የሚል ስም አትጥሩ ኢትዮጵያ የምትባል ሀገር የለችም ኢትዮጵያ የምትባል ሀገር ተፈርሳለች ካሏችሁ ደግሞ ስለ ኢየሩሳሌም ዝም አልልም በሉ አሁን እውነቴን ነው የምነግራችሁ ጽዮን ባለችበት ሰላም አለ ታቦተ ጽዮን አለችና ድንግል ማርያም አለችና ጽዮን አለ የሚገርማችሁ ቅድም ነግሬያችኋለሁ ታቦተ ጽዮን መጣ ምን አደረገች በአክሱም በዋልድባ በደብረ ሊባኖስ በጣና ቂርቆስ ጽዮን በሙሉ ተመላልሳ ነበር አሁን በኋላ ደግሞ ምን አለች ታቦተ ጽዮን መጣ ጣና ቂርቆስ እንደተቀመጠች ሁሉ አርፋ ወደ አክሱም ከመሄዷ በፊት ጣና ቂርቆስ እንደተቀመጠችው ድንግል ማርያም ጣና ቂርቆስ መጣ 3 ወር ከ10 ቀን መስደቷ ተቀምጣለች ይሁላችሁ መጀመሪያይቱ ጽዮን መጣ ባረከች ሁለተኛይቱ ጽዮን ደመደመችው ኢትዮጵያ ተመልከቱ ልብ ብላችሁ ስሙማ ኢትዮጵያ እግዚአብሔር እናቱን ከመስቀሉ ስር ለዓለም የሰጠ በለታ አርብ ነው እግዚአብሔር ድንግል ማርያምን ለኢትዮጵያ የሰጣት ግን ገና ሁለት አመቱ ነው ኢትዮጵያ ልዩ ሀገር ናት ልዩ ኢየሩሳሌም ናት እግዚአብሔር ከጽዮን ያስጠጋ ስሙ የተመሰገነ ይሁን ጽዮን መጠጊያ ማለት ነው ከጽዮን ተጠግቶ የተዋጋ ያሸንፋል ከድንግል ማርያም ተጠግቶ የተታገለም አጋንንትን ድል ይነሳቸዋል ጽዮን የምድር መጠጊያ ነበረች ታቦተ ጽዮን ድንግል ማርያም ግን ደም ታይካ በምድር ወታይካ በሰማይ የምድርን መጠጊያችን የሰማይ መጠጊያችን ወላዲተ አምላክ ናት እሷን የሰጠን እግዚአብሔር ይመስገን ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ይትቆየን